مزمور داوود النزين ماتا ماتا عندن دمراف عندن دمراف بتانا بو بوناتو ينقل في كينين يقاماچو كمتغلابطو عند كينين بتوتو لا تبلاچو متغني تيغرماچو يدستاچينن يركاتاچينن منچ كاغزيابيهر بتچا مادرغن كلمدن نو كل غزي دستنيوچ منون بماغنيتن بماطاتو موس بمغدلن بمملاتو موس دستتنيا مون كفلدغن ወደ እግዚአብሔር ቤት እንሄድ ባልን ጊዜ ደስ አለኝ እንዳለው ክብር ዳዊት ሁሉ ጊዜ በመጸለያችን ሁሉ ጊዜ ቤተ እግዚአብሔር መምጣታችን እግዚአብሔር አምላካችን በመሆኑ ብቻ ደስታችን ከውስጥ ይሆናል። የሚገርመኝ ሁሉም ነገር ተትረፍርፎ የጎደለ ሳይኖር በልጅ ተከቦ ብቸኝነት የሚሰማው ምን የመሰለ ቤት ሰርቶ እንደ በረንዳ ዳር የሚበርደው ምን የመሰለ መኪና የነዳ በኮረኮንች የሚሄድ የሚመስለው ላዩ አምሮ ውስጡ ባዶ የሆነ ባንክ ቤት ገንዘብ አከማችቶ በእውነቱ ከወረሰው ያልተሻለ አስተሳሰብ ያለው ሰው ነው። እኔ ጠበል መሄዳለሁ እንደውም በደሌ በደልከው የቅዱሳን ጸሎት አስፈልገኝም ያልክ ዘንድ ጊዜ ነው ይልና ጳውሎስ እንኳን የክርስቲያኖች ጸሎት እኮ አስፈልጎታል ይላል። ጳውሎስ እንኳን ጸልዩልኝ ብሎ ጸሎትና ለመና ምልጃ ካስፈልገው አንተ የቅዱሳን ጸሎት አስፈልገኝም ካልክ እንዳንተ አይነት በደለኛ የለም ይላል የተሰሎንቄ መልእክት ሲተረጉም። እሚዚየም ስሉስ ቅዱስ መልአክ አይደለም እስማሃያ ላንተ ታስተውስታላችሁ በጣም አዝናለሁ። አሁን እሱን ያ የቅርብ ጊዜ ወጣቶች በምን ተከታውታል ስጋውን እንብላ ምንም ማምጣው እንዴ ከዚህ የኪነት መዝሙር ነው አሉ። ናውር ነው ናውር አይተካም እጅ የረቀቀ ምስጢር ያለበት ያንተር ሁሉ ሌላ ጉዳይ ነው አብራሩልን ሌላ ጉዳይ ነው። ነገር ግን ሌላ መዝሙር ያማረኛ መዝሙር አምጥቶ ዘለ መደንቀር የሥርዓተ ቤተ ማፈለስ ይባል ደስታ ለምራቀን ካል የመንፈስ ቅዱስ ጸጋና የመንፈስ ቅዱስ ፍሬ ከሆነው ህይወት ተለይተን ከሆነስ ጸሎታችን ከመንፈስ ቅዱስ የራቀ ከሆነስ ህይወታችን ከእግዚአብሔር ጸጋና መንፈስ የተለየ ከሆነስ ደስታንኳረኩ ሩዘልፈ ለተፈረ ሰማይ በማይከላ ድራለ ፈማልት ለዘልመተ ሌሊት በግፍላ ለስልጣነ ቃል ከይትየዘዙ ከዋክብት ወእብላ። እንደምትመለከቱት ከፊት ለፊታችሁ ማለት ነው እጅግ በጣም የምንወዳቸው የምናከብራቸው መምህራችን መጋቢ አዲስ እሸቱ አለማየሁ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በቅዱስ ጳውሎስ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የመጽሐፍ ትርጓሜ መምህር በመካከላችን ተገኝተዋል። እንደገና ደግሞ ወንድማችን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የመንበረ መንግስት ቅዱስ ገብርኤል ገዳም የስብከተ ወንጌል አገልጋይ የሆነው ወንድማችን መምህርዮ በመካከላችን ተገኝተዋል። በቀጥታ ወደ ጥያቄና ምላሹ ነው ምንሄደው። ጥያቄውን ከናንተ የሰበሰብነውና በተወሰነ ደረጃ ላውደ ምረቱ እንዲመጥን አድርገን ያቀረብነው ነው። ሶስት ዋና ዋና ጥያቄዎች ናቸው የሚኖሩት። ሶስቱንም ጥያቄዎች በየተራ ያብራሩልናል። ለአንድ ጊዜ ለአንድ ጥያቄ 10 ደቂቃ ብቻ ነው የምንፈቅድላቸው። 10 ደቂቃ ግን ሁለት ጊዜ ማለት ነው። 3 ደቂቃ 30 ደቂቃ ይሆናል። 10 10 ደቂቃ ሲሆን 3 ጥያቄ ሁለት ጊዜ ሲሆን ደግሞ 60 ደቂቃ ይሆናል ወይም 1 ሰዓት ማለት ነው። በተጨማሪ የሚያብራሩት ነገር ካለ ግን በተወሰነ ደረጃ ሰዓቱን ለቀቅል ማድረግን ሞክራለን። የመጀመሪያው ማን እንደሚጀምር ሁለቱ ተመካከረው ይነግሩናል። ምን እንደሚያስጨንቀኝ አላውቅም ግን ዝም ብሎ ይጨንቀኛል የሚሉት ቃላት እንዲያው በደፈናው ከመመለስ ይልቅ ጉዳዩንና ጥያቄውን አቅራቢው የሆነ ሰው የበለጠ ወደ ንስሐ አባት ቀርቦ ወይም ደግሞ ወደ አማካሪ አባቶቻችን ተጠግቶ የበለጠ እንዲመካከር እኔ መጀመሪያ አደራ አላለሁ። ምክንያቱም ድፍን የሆኑ ሐሳቦች ጥቅል የሆኑ መልሶችን ይዘው ቢመጡና ምናልባት አልተመለሰልኝም የሚል ሐሳብ እንዳይኖር እንዲህ አይነት ጉዳዮች
መመርመር አለባቸው። ምንድን ነው እንዲህ አይነት ስሜት እንዲሰማቸው ያረጋው? በዚህ በጥያቄው ላይ ያልተገለጸ ነገር ግን በሰው ህይወት ምክንያቱም ብዙ የሚያስጨንቀን እኮ የሚበላና የሚጠጣ ነው። በመጽሐፍ ቅዱስም ላይ ስለምትበሉት ወይም ስለምትጠጡት አትጨነቁ የተባለው እኮ የሰው ልጆች አንዱ የጭንቀት መንስኤ ሊሆን ይችላል ተብሎ የሚገመተው መብልና መጠጥ ስለሆነ እኮ ነው። ጌታችን ስለምትበሉትና ስለምትጠጡት አትጨነቁ ያለው። ጠያቂያችን ግን መብልም መጠጥም የተሳካልኝ ነኝ ባይ ናቸው። እና መልሱን ለመመለስ ከወዴት እንደምመደበው ወዴት ተጨንቄያለሁ እኔ ራሴ አስጨነቆኝ። ግን ይሄ ለጨዋታ ነው፣ አልተጨነቅኩም እግዚአብሔር አለል። ለዚህ ነው እኔ ወደ ምክረ ካህን መቅረብ አለበት ብዬ። ምክንያቱም መምህራን የሚነግሩን አለ ሴጣኑ ያለው ዝርዝር ውስጥ ነው የሚባል ነገር አለ አይደል? እኔት እና ዝርዝሩን ማውራት ነው የሚጠቅመው። ለምንድን ነው እህታችን የራሷ የሆነው ነው ወይም ወንድማችን ወይም ጠያቂያችን የራሳቸው የሆነ ነገር አላረካ ያላቸው ለምንድን ነው? ይሄ ቀርቦ መወያየት ይጠይቃል ባይ ነኝ እኔ። እንዲያው በአጠቃላይ ግን ምን ሊባል ይችላል ስለዚህ ነገር ከተባለ ጭንቀትን ሊያመጡ የሚችሉ ነገሮች ቅድም ያልኳቸው ናቸው። የመጀመሪያው ምድራዊው ነገር ያስጨንቀናል፣ የሚበላው የሚጠጣው የሚለበሰው። ጌታችን በዚህ በማቴዎስ ወንጌል ምዕራፍ 6 ላይ ስለምትበሉ ስለምትጠጡት ስለምትለብሱት እነዚህን ነው ምክንያት የሚደረገው እንግዲህ የማሰብ ወይም የመጨነቅ ምክንያት ተብለው። ስለዚህ ለዚህ ነው ጌታችን አትጨነቁ ብሎ መልስ የሰጠ። የመጀመሪያው መንስኤ የመጨነቅ መንስኤ ሊሆን የሚችሉት እነዚህ ናቸው። አንደኛው ይሄ ነው። ሁለተኛው ኃጢአት ነው። የሰው ልጅ በጣም ሊጨነቅና ሊተክዝ ወይም ሰላም ሊያጣ የሚችለው ወይም ደስታው ሊነጥቀው የሚችለው ኃጢአት ነው። ሁለተኛው ነጥብ ይሄ ነው። ሶስተኛው ግን በተለየ ሁኔታ የአጋንንትና የመናፍስት ውጊያዎች ሊኖሩ ይችላሉ። እነዚህን ታሳቢ አድርጌ ነው አሁን እኔ ከዚህ ቀጥሎ ያሉትን ነገሮች ልናገር የምችለው። የመጀመሪያው ነጥብ ግን ቤተ ክርስቲያን እንሄዳለን እንጸልያለን የሚል ሰው የመጀመሪያው ነገር እግዚአብሔርን ማመን አለብን። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት እርሱ ስለ እናንተ ያስባልና የሚለውንም ቃል ጭምር ማመን ነው ያለብን። እሱን ካለማመናችን የተነሳ ነው በብዙ ሁከቶችና ጭንቀቶች ማይበልና ነፋሳት የምንናወጠው። ስለዚህ የመጀመሪያው ነገር ጠያቂያችን መረዳት አለባቸው ወይም በደንብ ቁጭ ብለው መመርመር አለባቸው ብዬ ማስበው በትክክል እግዚአብሔር የሚነግረንን ነገር እናምነዋለን ወይ? አትጨነቁ ሲለን እናምነዋለን ወይ? አለሁላችሁ ሲለን በእርግጥ ከኛ ጋር እንዳለ እንተማመንበታለን ወይ? እንዲያው መጸለይ እኮ ምንድን ነው የሚሉት አባቶቻችን፣ አንደበት ያነበንባል፣ ምላስ ወይም አንደበት ያነበንባል፣ ልብ ደግሞ ጓዳ ያሰናዳል እንደሚሉት እኮ ነው። የእውነት እንጸልያለን ወይ? የእውነት ነው ወይ ቤተ ክርስቲያን እየመጣን ያለነው? የእውነት እግዚአብሔር እመኑኝ ባለመጠን እናምነዋለን ወይ? ስለዚህ የመጀመሪያው ነጥብ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት የሚለውን ቃል ማመንና መቀበል አለብን። ከዚህ ነው መጀመር ያለብን። እመኑኝ ካለ ማመን አለብን። አትጨነቁ ካለ የክርስቲያን ዋናው ልክ እኮ የእግዚአብሔርን ቃል ማመንና መቀበል እኮ ነው። ወረደ፣ ተወለደ፣ ተጠመቀ፣ ሞተ፣ ተነሳ፣ አረገ የሚለውን ብቻ መቀበል እኮ አይደለም ክርስቲያን የሚያስብለን። የምንኖርበትንም የህይወት መመሪያዎች የጌታችንን ትእዛዛት ማመን መቀበል፣ በህይወትም ደግሞ መተግበር መለማመድ ጭምር እኮ ነው ማመን ማለት። ስለዚህ የመጀመሪያው ነገር ጠያቂያችን አትጨነቁ የሚለውን ቃል፣ የሚያስጨንቃችሁን በእርሱ ላይ ጣሉት የሚለውን ቃል ከማመን ነው መጀመር ያለብን። ይሄ ችግር ያለ ይመስለኛል። ሁለተኛው ነጥብ ይህን ማመን ብቻ ሳይሆን እግዚአብሔር ስለኛ እንደሚያስብ መጽሐፍ ቅዱስ እርሱ ስለ እናንተ ያስባልና የሚለውን እኛ ለኛ ከምናስበው በላይ እግዚአብሔር ለኛ እንደሚያስብ የተረዳ ሰው ነው ራሱ ክርስቲያን እኮ የሚባለው። አሳቢ እንዳለን እኛ ለኛ ከምናስበው በላይ
سلنيا سبو يفترنا ملاك اندالة ما من قوالبن ما كفل قوالبن كزينو كومي من اجو ارسو سلنا انت يسفال لنا ميلو قال انديت ياسنا اندال لوغنو جي انيه كو لجوة جيهون سانات لجوة جيهون سوست لجوة جيهون منم سلمي بلود سلمي قطود سلتمرت كفية سلليلوش بيلوش كتون بيون اجندة درغنو قوان نورا درسن يام تاسي بابو نوني درسن يملكو النزي سانات لجوة عبات النات وتطور ده اندم ينور اچو يتمامنو تنيا كل بس هاي أفسلو بزناب أبكلو بنفاس ليتو إنني مجبن كل تمام من نبت منو نعمل كاتشون وانا وزي أبي هي ما سب السوس لني أسبال سلزيس إني إندلج كزي أبي رجل من نور مزجاج جتنا ونجي على بن إني ما تشن كلا بن أتتشنو كميلو كلزين أتتشنو كميلو لزين ወገኖቼ ያልተጨነቀንባቸው እኮ ግን የኖርንባቸው እኮ ዘመናት አሉ። በእናታችን ማህፀን እንዴት እንደምንኖር አስባችሁ ታውቃላችሁ? እንደውም ለሰው ልጅ ከእናቱ ማህፀን በላይ የሚመቸው ቦታ የለም እኮ ነው የሚሉት ፍልስፎቹ። ማን ያኖረን በዛ ዘመን? ማን ይመግበን የነበረው በዛ ዘመን? ደም አርግቶ አጥንት ሰክቶ ማን ነበር ሲያስተዳድረን የነበረው በዛ ዘመን? እንዴ እነዛን ዘመናት እንኳን በእነዚያ ጨቅላ በማይባሉ ደም በረጋበት በዚያ ጊዜ እግዚአብሔር እንዳኖረን ማሰብ ካልቻል ለዚህ ነው ስለኛ ያስባልና ይባል ሁለተኛው ነጥብ ይሄ ነው ሶስተኛው እግዚአብሔር ሁሉን ነገር እንዲያው ሊሰጠን የታመነና እንደሚወደን መጽሐፍ ቅዱስ ከነገረን ይሄ ምንኛ ያጽናናናል ሁሉን ነገር እንዲያው እንዴት አይሰጠንም እኮ ነው የሚለው ምናልባት በመስጠትና በመቀበል ምናልባት በጥያቄው ከተገለጸ ውጪ ሌሎች ጥያቄዎች ኖረው እነዚህ ነገር ዘግይተው ከሆነ እግዚአብሔር የሚያስፈልገን ከሆነ ይሰጠናል እንዲያው እንዴት አይሰጠንም የሚለው የቅዱስ ጳውሎስ ቃል ምንኛ አጽናኝ ነው ስጋውን ለመቁረስ ደሙን ለማፍሰስ ታምኖ ይሰጠን ከሆነ ራሱን እስኪሰጠን ድረስ እግዚአብሔር ለኛ የታመነልን ከሆነ ከዚያ መለስ ያለው ነገር የሰው ልጅ ሊያስጨንቀው አይገባም ማለት ነው እንዲያው እንዴት አይሰጠንም ልጁን ከሰጠን ሌላውን ነገር እንዴት በነጻ እንዴት አይሰጠንም ከዚህ የበለጠ ምን የሚያሳርፈን ቃል አለ ሶስተኛ የሚለው ይሄንን ነው ሌላው እና በጣም መጽሐፍ ቅዱስ ላይ በጣም ተብራርቶ የተቀመጠው እንኳን ልጆች ለሆን ነው ለአህዛብ እንኳን አልፎና ተላልፎ በተሰጠው ነገር ልጆች ለምንድን ነው የሚጨነቁት ማለት መጠጡ ንፋሱ አየሩ መውለዱ መክበዱ ይሄ ለሌላው የተሰጠ ከሆነ ልጆች ለተባልነው ለኛ እንዴት ይነፈገናል ይሄም ደግሞ ምንኛ የሚያጽናና ቃል ነው ስለዚህ ምንድነው ማድረግ ያለብን ምን እንሆን ደስታ ከራቀኝ በጣም ቆይቻለሁ ወይም ደስተኛ አይደለሁም የሚልም ሐሳብ ሲንጸባረቅ በጥያቄው ላይ ሰምቻለሁ ይልቅ ራሳችንን መፈተሽ ያለብን ደስታኮ የመንፈስ ቅዱስ እኮ ጸጋና ስጦታ ነው በዛ በገላትያ መልእክት ምዕራፍ 5 ላይ እኮ የመንፈስ ቅዱስ ፍሬዎች ከተባሉት አንዱ እኮ ደስታ ነው ደስታ ለምራቀን ካል የመንፈስ ቅዱስ ጸጋና የመንፈስ ቅዱስ ፍሬ ከሆነው ህይወት ተለይተን ከሆነስ ጸሎታችን ከመንፈስ ቅዱስ የራቀ ከሆነስ ህይወታችን ከእግዚአብሔር ጸጋና መንፈስ የተለየ ከሆነስ ደስታ እንዴት ፍቅር ደስታ እርካታ እነዚህ ቆይ መንፈስ ቅዱስ ጸጋዎች እኮ ናቸው ወገኖቼ የመንፈስ ፍሬዎች ግን ፍቅር ደስታ ሰላም ትዕግስት ቸርነት በጎነት እምነት ራስን መግዛት የሚሉት የመንፈስ ቅዱስ ጸጋዎች እንዴት ወደኛ ሊመጡ ይችላሉ ወገኖቼ ከእግዚአብሔር የእውነት ተለይተን ከሆነ ደስታ አይኖረንም እርካታ አይኖረንም ሰላም አይኖረንም ስክነት አይኖረንም መረጋጋት አይኖረንም ስለዚህ መንፈሳዊ ህይወታችንን መመርመር አለብን ማለት ነው እኔ ለንስሐ አባት ራሳችንን ከማስመርመራችን ጋር ቁጭ ብለን ምን ርቆይ ነው ደስታ ይራቀኝ ምን ርቆይ ነው ጭንቀት የከበበኝ ብሎ ሰው በሃይማኖት ይኖር ራሱን እንዲመረምር ተፈቅዶ ታዟል ስለዚህ ቁጭ ብለን መመርመር አለብን አንደኛው ነገር ይሄ ነው ሁለተኛ እውነተኛ ደስታ ምን ማለት እንደሆነ ወገኖቼ ለደስታ የምንሰጠው ትርጉም የተዛባ ይመስለኛል
እሱን ማስተካከል አለብን ክርስቲያኖች እነተኛ ደስታ ምንድነው ይሄን መጽሐፍ ቅዱስ እኮ ይተረጉምልናል ስለ እነተኛ ደስታ ሲናገር እነተኛ ደስታ የእግዚአብሔር መንግስት ናት ነው የሚለው እነተኛ ደስታ የዘላለም ህይወት ናት ነው የሚለው ታስተውሳላችሁ ስማችሁ በሰማያት ስለ ተጻፈ በዚህ ደስ ይበላችሁ ነው የሚለው የእግዚአብሔር መንግስት መብልና መጠጥ አይደለችም በመንፈስ ቅዱስ የተገኘች ደስታ ናት እንጂ ነው የሚለው ስለ ደስታ ምን ሰጠው ቢይን መስተካከል አለበት እውነት ነው እዚህ ምድራዊ ሆኖ ነገሮችን ለማግኘት በረከምን ቁጥር ባላገኘነው ቁጥር ደስታ ይርቀናል ሰላም ይርቀናል ስለዚህ የአይን አምሮት የልብ ምኞት የዓለም ማማለል ላይ ብቻ ትኩረታችን ከሆነ እውነት ነው ደስታ ይርቀናል የሚመጡ የሚሄዱ ነገሮች ናቸው የሚጣፍጡ የሚመሩ ነገሮች ናቸው እነዚህ ነገሮች በጊዜ መፈራረቅ በእድሜ መጠውለግ የሚገኙ የሚመጡ የሚቀሩ ነገሮች ናቸው እነዚህ ነገሮች ብቻ የደስታችን ምንጭ ካደረግን እውነት ነው ደስታ ይርቀናል ይልቁንም ደስታ ምንድናት ከተባለ በመንፈሳዊ ህይወት ከፍ ያለች የምትመጣ ደስታ መከራም ጭምር እንደሆነች እኮ ነው መጽሐፍ ቅዱስ የሚናገረው ታስተውሳላችሁ ልዩ ልዩ ፈተና ሲደርስባችሁ እንደምን ደስታ ቆጠሩት የሚለው የክርስትና ከፍ ያለ ማይረግ ፈተናንና መከራን እንኳን ሳይቀር ደስታ ወደ ማድረግ መቀየር እኮ ነው ምናልባት ጠያቂያችን በብዙ ፈተናዎች ይያለፉ ከሆነ ይሄ ጭንቀትን ደስታን ሊያሳጣ ጭንቀትን ሊያ የመንፈሳዊ ህይወት ከፍታና የመንፈሳዊ ህይወት እድገቱ የመጣ እንደሆነ ግን በርግጠኝነት ፈተናን እንኳን ሳይቀር ደስታ አድርጎ ወደ መቁጠር ይመጣል መንፈሳዊነት ለዚህ ነው አባቶቻችን በየትኛውም ፈተናቸው ውስጥ ደስታ ሲያገኙ ይነም እንደውም መከራውንና ፈተናውን የደስታቸው ምንጭ ስለዚህ ለደስታ የምንሰጠው ብያኔ መስተካከል መቻል አለበት ለዚህ ነው ነብዩ ንባቆም የወይን ሐረግ ፍሬ ባይገኝ እርሾች መብልም ባይሰጡ ከብቶች በጋጥ ውስጥ ባይገኙ እኔ ግን በአምላኬ በእግዚአብሔር ደስ ይለኛል ያለው ደስታውን ከምድራዊ ነገሮች ከሚገኙ ትርፋቶች ውስጥ ሳይፈልግ ይልቁንም ደስታው ምንጭ እግዚአብሔር ብቻ ስለሆነ ስለዚህ ክርስቲያኖች የደስታችንን የርካታችንን ምንጭ ከእግዚአብሔር ብቻ ማድረግን ከለመድን ነው ሁሉ ጊዜ ደስተኞች የምንሆነው በማግኘትም በማጣትም ውስጥ በመጉደልም በመሙላትም ውስጥ ደስተኛ መሆን ከፈለግን ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ እንዳለው ክቡር ዳዊት ሁሉ ጊዜ በመጸለያችን ሁሉ ጊዜ ቤተ እግዚአብሔር መምጣታችን እግዚአብሔር አምላካችን በመሆኑ ብቻ ደስታችን ከውስጥ ይሆናል ደስታችንን ከውጭ የጠበቀን እንደሆነ ግን በርግጠኝነት ጭንቀት ይከበናል እርካታ እናጣለን ደስታችንን ምጪ ዓለም ምን ልትሰጠን አትችልም ምክንያቱም ደስታ በእግዚአብሔር መንግስት የምትገኝ ትልቅ ዋጋ ስለሆነች ይቆየ በቀጥታ ወደ መጋቢ አዲስ ያቱ ልክ ሲያልቅ ግን ቃሪዮት ያሰማልን እንልበድ እስቲ በሉት አሜን አብሮ ያሰማል ደና ዋላችሁ አሜን ሰላም ናችሁ እኔ ከጥያቄው ስነሳ ጥሩ ኑሮ ነው ያለችው ሴትዮዋ እኔ ጥሩ የሚለው ቅጽ ላይ ያስፈልግም ብዬ ነው የማስበው እኔ መጀመሪያ ጥሩ ኑሮ ምንድነው ጥሩ የሚያሰኙ አንዱ ኑሮ መቼም እየተጠየቅን ያለነው ከክርስቲያን ይሄን ጥያቄ አይደለም ካማይ ነው እየተጠየቅን ያለነው እኔ ሳይንስ አንድ የተሳሳተው ስህተት ሁሉ ጊዜ በሚዲያ ማውርቻለሁ የሰው መሰረታዊ ፍላጎቶች 3 ናቸው የሚል የተለመደ ዲስኩር አለ እኔ ግን የሰው በያል አሁንን ባስተምር የዘመናዊ ተማሪ በሆነና ክላስ ብገባ የሰው መሰረታዊ ፍላጎት 3 ነው በያል አስተምር የስጋ መሰረታዊ ፍላጎቶች 3 ናቸው ብዬ ነው ማስተምር ምክንያቱም ሰው ማለት ማንና ማን ተዋህደው ነው ነፍስና ስጋ ተዋህደው ነው ስለዚህ ሰው በጥቅሉ የነፍስና የስጋ ውጤት ነው ስለዚህ ሳይንስ የሰው መሰረታዊ ፍላጎቶች አለና ምግብ ልብስ መጠለያ አለ ይሄ አሜሪካን ሀገር ብትሄዱ ውሻው ምግብ ልብስ መጠለያ ከኛ ሀገር ሰው የተሻላል ግን ነፍስ የለውም እስካሁን አልቆረበ ንስሐ አልገባ አሁን በውሻነቱ ነው የቀጠለ ለውጥ አላመጣም ስለዚህ የሰው መሰረታዊ ፍላጎቶች ብለን አዲስ ትምህርት ብንቀርጽ ወደ 7 ወደ 8 ልናሳድጋቸው እንችላለን ምግብ አስፈልጊ ነው ልብስ አስፈልጊ ነው መጠለያ አስፈልጊ ነው ሌሎችም የሚያስፈልጉ ነገሮች አሉ እነዚህ አባቶቻችን በጣም ቋንቋዋቂ ስለሆኑ ስንቅ ብለዋቸዋል አንድ ሰው ስንቅ የሚሰንቀው ስንቅ መብላት ስላማረው አይደለም ስንቁን እየበላ ወደሚፈልገው ቦታ ለመሄድ ነው ሰዎች ጸበል ሲሄዱ በሶና ቆሎ የሚያዘጋጁት በሶና ቆሎ ስላማራቸው አይደለም ወደ ጸበሩ የሚያደርሳቸው ነው አባቶቻችን በዚህ ዓለም ያለውን በሰማይ ፀሐይ ጨረቃ ከዋክብት በምድር አዝሬት ጸዋት አትክልት እንስሳት
من بلاتشو من ناتشو لمك بس جاي تفتر وتنجروش بتقل على سنك ناتشو باتشرو سندية تسدن وده سقو ده مية مادر سنكنو سو كارب الله يموتان سلازي لما قرب يشيل مرد سلازي هني عندنا ديجي سنك بلو يتسد أو نجر مدبن يارجنو نسق أجل دنيا بزينو بس بما توصل جل قدم يو بيبتك أسولاي مقدمة هسو من قصتو وزرقو وزن تسا كلو يتو يساك كمو عاس قدماتشو من قصتون الناس ارقون فلقو ليلة كلو من يهون الله جوال يجمر الله جوال اني ما جم سالتك سو مالعرفو عندي لك عدا تاوقع الله جو يوحان نسافور قدمو ايهن سيتارقو من دهالة يبيه كرستوس لطو سمعات مقدمة هسو من قصتو وزرقو وزن تسا كلو يتو يساك كمو كرستوس يستمر አስቀድማችሁ መንግስቱን እንድትቆን ፈልጉ ሌላ ሁሉ ይጨመርላችኋል ብሎ ነበር ናሁ ረሰየ መፍቀደ ዝንቱ ዓለም ከመንተ ተውሳክ የዚህን ዓለም ነገር በጠቅላላ ጭማሪ ያለው ነነሰ ወለጥነ ስርዓተ እኛ ግን የክርስቶስን ትምህርት ገለበጥ ነው ነነሰ ወለጥነ ስርዓተ እስመነ ሐስስ ሰናያተ انت يبيلن يتو يسككمو يجمر الله شوال بلو تجمر يادرقو النقر انيا مدبن يادرقنو وبنتزي ينركب على ذاتي ويلن تاكتي لا تجمر يوسنس قبقب مدبن يونم تجمر يوم النات اوالينا اليوان سافورك ايه سماتشونو تجمر يوم النات اوالين منقستون مفلل سقا ودمو دابو اللادلن من بلاو دابون جرات افوسن دو على الرلم اسو تجمعري نو مدبن يو سقو دومو نو مدبن يو لجنت نو مدبن يو منقست سمعر اون يا من نادر بات غوجو فيلاي هون غوجو يهون برندادر لاستيك تتقلل هدر ايه تجمعري نو مدبن يو بيت منقست سمعر بالا بيتون سنناكر አስቀድማለሁ እሄዳለሁ ሂጀ አዘጋጅላችኋለሁ አለና በአባቴ ቤት ብዙ ምን አለ አለ መኖሪያ አለ ብዙ መኖሪያ አለ ማለት ፎቅ ማለት አይደለም ቪላ ማለት አይደለም መንግስተ ሰማያት ማለት ነው ይሄኛው አሁን እየኖርንበት ያለው ቤት መጠለያ ነው መጓጓዣ ነው መንግስተ ሰማያት እስክንደርስ ድረስ እዚህ ጠብቁኝ መጥቼ ወስዳችኋለሁ ብሎ ነው እግዚአብሔር መቼም ሰርፖርት የሚሄደው አውሮፕላን እስኪመጣ ድረስ እዛ ምን ቀመጠው እዛ አውሮፕላን ማረፊያ ለመጎብኘት አይደል አውሮፕላን እስከሚመጣ ያለ መጠበቂያችን ነው ወደሱ ወደ ክርስቶስ ለመጠቅለል ወደ መንግስቱ ለመግባትና እኔ ጥሩ ኑሮ የሚባለው መብላት መጠጣት መልበስ መኪና መንዳት አክሲዮን መግዛት እንደው ብር ባንክ ቤት ማከማቸት ነው ብሎ ያሰበ ሰው ካለ ይሄ ራሱን ከሰብና አንሸራቱ ወደ እንስሳነት አውርዶታል ማለት ነው። መደበኛው እሱ አይደል? እግዚአብሔር የተሰቀለው የሞተው የተገነዘው የተቀበረው የተነሳው ያረገው ዳግመኛ መመጣለው ያለው የቤታችን ውበት ለማየት አይደለም። እንንተና ምን አይነት መኪና ይነዳሉ ብሎ ለማየት አይደለም። ወርቁን ብሩ ለማየት አይደለም። እግዚአብሔር ከቀራንዮ እስከ ከበረት እስከ ቀራንዮ ድረስ ከመንበረ ጸባኦት ወደ እንስሳት በረት ከጽራሪያም ወደ ማህፀነ ማርያም ዝቅ ያለው የተወሰነው የተራበው የተጠማው ያን ሁሉ የማይሰፈር የማይቆጠር መከራ እንኳን መከራውን ለመቀበል መከራውን መተረክና ማመን ፈተና የሆነብንን መከራ የተቀበለው የኛ ኑሮ እንዲቀና አይደል እንድንወልድ አይደለምኛ ልጅ ሊወለድም ላይወለድ ቢወለድ ጥሩ ባይወለድም ቁም ነገር የለው እኛ ለርባታ የተፈጠረ በጎች አይደለም መንግስተ ሰማያት ልንገባ ነው እንደው ምንድነው ወንጌልም እንደው የሚለው ኡስታዚያው መጻ ወደ ወገኖቹ መጣ ወገኖቹ አልተቀበሉትም ወለለሰ ተወክፈው ወሃቦሙ ስልጣነ ወሉደ እግዚአብሔር ይኩኑ ለተቀበሉት በስሙ ላመኑት ግን የማን ልጆች ሆኑ ዘን ስልጣን ተጠየ የእግዚአብሔር ልጆች ሆኑ ዘን ስልጣን ሰጣቸዋል ስለዚህ መውለዱን መነገዱን ማትረፉን ስራ ማግኘቱን ይሄን ቁሳቁሱን ተጨማሪውን በዚህ ጉዳይ የምትጨነቁ ሰዎች ካላችሁ ቆም ብላችሁ ራሳችሁን ገምግሙ ወገኖቻችን ራሳችሁን ለቁ አያስፈልግም ያስፈልጋል መጀመሪያኛ አመልክተነው እንዴ ዝናብ የሚጠለው አመልክተነው እንዴ እንዴ የተፈጠረው አመልክተነው እንዴ አሁንም ሌላ ሊቅ ሲናገር ምን ይላል አዳም ከመፈጠሩ በፊት ሁሉ ነገር አዘጋጀ እግዚአብሔር በማመልከቻ የተፈጠረ አንድም ነገር የለም
እንደም ያስፈልገን አውቆ ፈጠረ እግዚአብሔር ስለዚህ እኔ ጥሩ ኑሮ የሚባለው ላንድ ክርስቲያን ስጋና ነፍሱ የታረቁለት ዳቦ የሚበላ ስጋው ደግሞ የሚቀበል ቤት ያለው መንግስተ ሰማያትን የሚጠባበቅ ልጅ ያለው የክርስቶስ ልጅ የሆነ ልጅ ሊኖርም ላይኖርም ይችላል ቀድም ተናግሬዋለሁ ስለዚህ እኔ እህታችን ጥያቄውን የጠየቀችው እህታችን የሚያስጨንቃት የሚያስጨንቃቸው ነገር ጥሩ ኑሮ ያሰኝ ኑሮ ብቻ ተብሎ ነው የጥያቄ መቅረብ ያለበት ነው ምለው ሌላው ጭንቀት ነው ሁለት አይነት ጭንቀት ነው ያለው እኔ አንዳንድ ጊዜ እኛ ጋር ለምክር የሚመጡ ምክንያታዊ ጭንቀት ያላቸው ሰዎች አሉ ለምሳሌ ለልጁ ዳቦ ያጣ ሰው ቢጨነቅ እኔ ምክንያታዊ ነው ይያስባል ለልጁ ትምህርት ቤት ምን ልክፈልለት ቢታመም እንዴት ላሳክመው ምን ልብላ ምን ልልበስ የት ልደር የሚል ስጋዊ ጭንቀት ያለበት በሃይማኖት ያልጠነከረ ሰው እኛ ጋር ለምክር ይመጣል ከቻልን ያለንን እንለግሳለን ትንሽም ብትሆን ካልቻልን ደግሞ ያለው እንድለግሰው እንረዳዋለን ይሄ ምክንያታዊ ጭንቀት እኔም ይገርመኝ ሁሉም ነገር ተትረፍርፎ የጎደለ ሳይኖር በልጅ ተከቦ ብቸኝነት የሚሰማው ምን የመሰለ ቤት ሰርቶ እንደ በረንዳ ዳር የሚበርደው ምን የመሰለ መኪና የነዳ በኮረኮንች የሚሄድ የሚመስለው ላዩ አምሮ ውስጡ ባዶ የሆነ ባንክ ቤት ገንዘብ አከማችቶ በእውነቱ ከጎረሰው ያልተሻለ አስተሳሰብ ያለው ሰው ነው እኔ ጠበል መሄዳለሁ የጸበል ሜዳል እነቴ ነው ምል እኔ ከቦርሳ መሻል ማስመስከር አለበት በቦርሳ ቡል ታጭቆበታል አንተን ብር ነው የሚያስጨንቅ ያ ሁሉ ብር ደስታ ካጣ ይሄ ስነ ልቦና ብትሄድ ምን የትን ብትሄድ አታመልጥ አንዳንድ ሰው አዲስ አበባ ሲጨንቀው ብድግሩ ዱባይ ይሄዳል እሱ መፍትሄ የለውም ጭንቀቱን ትኬት ሳይቆርጥ ጭንቀት ተጎኑ ተሳብሮ ዱባይ ሄዶ ጭንቀቱ አዝናንቶ እቤቱ ሲመጣ አልጋው ላይ እንኳን ደህና ገባን ይላል ጭንቀቱ የለም መፍትሄውን አላገኘውማ እንደ ዱባይ ጭንቀት ማራገፍ አይደለም የኔ ጌታ የጭንቀት መሸመቻ ዱሮ ይመስለን ነበር አሁን ነው ተረዳ ነውኛ በእኛ በአገር ለአገር መንከራተት ማንም ደስታ ያገኘ የለ እኔ እንደማጅራን ሁሉ አብዶ ይሞቱ ይመስለኛል እንደውነቱ ምንድን ያተረፈው ስለዚህ እኔ ጭንቀታችሁን ያለ ምክንያት የምትጨነቁ ሰዎች ጸልዩ ቅድም ወንድም እዮብዬ እንዳለው ያለ ምክንያት ከተጨነቃችሁ ጸልዩ በምክንያት የምትጨነቁ ሰዎች ደግሞ ምክንያቱ እንድሟላ እናንተም ስሩ እግዚአብሔርንም ጠይቁ ጠንክሮ መስራት ያስፈልጋል እኔ በእውነቱ ክርስቲያን ማን እኔ ሰው ልጅ መስራት አለ ላቡን ጠብ አድርጎ እኔ አንዲት እህት በትዳር ውስጥ አልግባባ ብሎ መጡ ያለ መግባባታቸው ምክንያት ምንድነው ታቃላችሁ ስራ ይወድም ማለት እኔም ፍቹ ለማለት ስለሚከብድ ነው እንጂ እንደ አይነቱ ምን ይሰራል ላብን ጠብ አድርገ መስራት አለ እንቅልፋተ መስራት አለ ስትችል በሩን ከፍተ ሳትችል በመስኮት ካቃተ ግርግዳ ሰብረ ገብተ ስራ ላብን ጠብ አድርገ ስራ በፊት ወዝ በወዝ ኑር ነው የሚለው መጽሐፍ ቅዱስ መስራት አለ እንቅልፋተ ዝም ብለ ልጅ ሚስተን አስቀምጥ ልጅ አስቀምጥ ጣራ እየቆጥር አልጋ ላይ እየተገላበጥክ እግዚአብሔርን ብታማርር እግዚአብሔር አይሰማም በእርግጠኝነት እጅ ግር ሰጥቶ አልሰርተ ብላ በቃ ቃሌ ሁት ያሰማል ቃሌ ሁት ያሰማል መንግስተ ሰማያትን ያዋርስልን ጠያቂያችንንም በጣም እናመሰግናለን ፈታተው አብራርተው ነው ሁለቱም ለሱልን ምን ያስጨንቃቸዋል ነው እንግዲህ እንዴት ነው የምትጨነቁት ለምንድን ነው የምትጨነቁት ለማን ነው የምትጨነቁት ምን አይነት ጭንቀት ውስጥ ነው ያላችሁት እሱ እንደነገሩ እግዚአብሔር ከማያስጨንቅ ጭንቀት ይሰውረን በእውነት የሚያስጨንቀንንም ያስወግድልን የዝናቡን ሁኔታ ፈርቼ ወደ ሌላ ራስ ነው ምንድነው? አንድ አሳብ ወደ ሌላ ራስ ከመሄዳችን በፊት አንድ አሳብ መጥቶልኛል ብለዋል መጋቢ አዲስ ሰጣቸዋል። አንድ አሳብ መጥቶልኝ መጥቶብኝ ነው እግዚአብሔር ነው ያለው። ታነባላችሁ በጣም ይቅርታ አድርጉልኝና ታነባላችሁ እስኪ የምታነቡ እንግዲህ እግዚአብሔር ቤት ነው ያለ ነው። ብታነቡ ባታነቡ የሽልማት ለሚያነብ ምን ሸለሙ ለማያነብ ምን ወቅሰው ነገር የለንም። እምታነቡ እጃችሁን አውጡ እስኪ አይናው ሰኝ እስቲ አይና በድረ ያወጣ የለም እዮብዬ እጃወጣ ሰዋል ስንት ሰው አወጣ እኔም አውጥቻለሁ እኔ በደንብ ነው የማነበው እኔ በእውነቱ አይናሞች ላይ የምቀናው እኔ በሌላ ነገር ቀንቼ አላውቅም እኔ ማንበብ በማንበብ ነው የዝም ብሎ ፊልም ለማየት ኳስ ለማየት ችግር የለም መረጃውን ሰምተነዋል ጎላ ገባ ሮናልዶ ነው ሰምቼዋለሁ ምንም ከእናንተ የተለየ ነገር የለው እሺ ታነባላችሁ አንብቡ ለማለት የተነሳሁት እኔ
እኔ ምንባብ ሲባል ምንድን ነው የምናነበው? እውነቱን ለመናገር መጽሐፍ እንዴት ነው የምንረዳው? እኔ ባልና ሚስት በጣም ይቅርታ አርጉልኝና እቤት ቁጭ ብላችሁ ማታ ማታ ስለ ኑሮ ጤፍ ስንት ገባ፣ ቅቤ ስንት ገባ፣ በርበሬ ስንት ገባ እያላችሁ በማትለውጡት ነገር ላይ ጨርቃችሁን ከምትጥሉ የእግዚአብሔርን ቃል አንብቡ። ምንም ለውጥ አታመጡም። እናት ጤፍ 10 ሺህ ብር ገብቶ ማለን 50 ብርም ሲሸጥ ነበርንኛ እየኖርን ነው። ማን ነው የሚያኖረን? ማን ነው የሚያኖረን? እግዚአብሔር ነው። ስለዚህ ምን መጽሐፍ እናንብ የምትሉ ከሆነ እንደው ሁለት ነገር ልጠቁም። አንደኛ መጽሐፍ ቅዱስ አንብቡ። ከየትም ጀምር የምትሉ ከሆነ ደግሞ ቀለል ካሉት፣ ከቀላል ወደ ከባድ ነው የሚሄደው። ቀለል ያሉት ምንድናቸው ሲባል እንደው ኢዮብ የሚጨምርበታል፣ መምህር ምትኩም ትጨምርበታል፣ እነ መጽሐፈ ምሳሌ፣ እነ መዝሙረ ዳዊት፣ የታሪክ መጻሕፍት። ምክንያቱም በመጽሐፍ ቅዱስ ውስጥ ታሪካቸው የተጻፈላቸው ሰዎች ክፉዎች ከሆኑ እንድንጸጸትባቸው፣ ቅኖች ደጎች ከሆኑ እንድንማጸንባቸው ነው የተጻፉልን። መጽሐፍ ቅዱስ እግዚአብሔር የለም ያለው ፈርዖንም ተጽፏል። በፀሐይ ተመራምሮ እግዚአብሔርን ያገኘው አብርሃምም ተጽፏል። ሁለቱም ትምህርት ናቸው። እና ከቀላሉ መጽሐፈ እየሰማችሁ ነው፣ መጽሐፈ ምሳሌ፣ የሰሎሞን መጽሐፍት በጠቅላላ ማህሌ ማህሌ የሚለው እንኳን ጎረምሶቹ ባታነቡ ጥሩ ነው። ጆሮአችሁ ሳይሰላ ጆሮአችሁ ክርስትና ሳይነሳ አንብባችሁ የጎረምሳ ደብዳቤ መስሎ ገደል ብትገባ እኛ ተጠያቂ አይደለም። እሱ እናስረዳቸዋለን በሌላ ቀን። እጅግ የረቀቀ የመጠቀም ምስጢር ያለበት ነው። ማህሌ ማህሌውን ለእኛ ታውልንና መጽሐፈ ምሳሌ፣ መጽሐፈ መክብብ፣ መጽሐፈ ጥበብ፣ መጽሐፈ ተግሳጽ፣ መጽሐፈ ሲራክ፣ መዝሙረ ዳዊት፣ እነዚህን ማታ ማታ አንዳንድ ምዕራፍ ብታነቡ በእውነቱ የእንቅልፍ ኪንን እየቃማችሁ ከምትገላበጡ አንድ ኪንን ብትውጡ ለጥ ብላችሁ ነው የምትተኙት። ይገርማችኋል። እየሰማችሁ ነው። ሁለተኛ እኔ ምቀኝነት አለብኝ። በእርግጥን የሀገሬ ጳጳስ ቢጽፈው ደስ ይለኝ ነበረ። እንዲህ በግድ እጄን ተጠምዝዤ የተቀበልኳቸው ሰው ናቸው የግብፁ ጳጳስ የሚጽፉት ማናቸው? አቡነ ሺኖዳ። እሳቸው እኔ ኢትዮጵያዊ ቢሆኑ በጣም ደስ ይለኝ ነው። አቡነ ጳውሎስ፣ አቡነ ማትያስ፣ አቡነ መርቆስ ቢጽፉት ደስ ይለኝ ነበር። ግን የእኛ ይጽፋል እና የአቡነ ሺኖዳን መጻሕፍት ለቅማችሁ፣ እየሰማችሁ ነው፣ ለቅማችሁ በእናንተ ልክ ተመጥኖ የተጻፈ መጽሐፍ ነው። ዛሬ ሁሉ ገዝታችሁ ግቡ ከየቦታው ለቅማችሁ። እድሜ ማን ነው አንድ የተረጉም አያሌው ዘኢየሱስ የሚባል ወንድማችን ልቅም አድርጎ ተርጉሟቸው። እኔ ሳዳምጣቸው እውነት ቅን በሃይማኖት ላይ ተመስርተው እንደጻፉት የምታውቁት ልባችሁን ይመታቸዋል፣ ያጽናናቸዋል፣ ያረጋጋቸዋል። አንዳንድ ሶስት አራት ገጽ አንብባችሁ ብትተኙ እንዲያውም እኔ ከጎኑ ቁጭ ብለሽ ለባለሽ ብታነቢለት እንዲያው ነጭናጫ ከሆነ ሁሉ ይረጋጋልሻል። እንትናዬ እየሰማሽ ነው። ሚስትም ነጭናጫ ትረጋጋልሃለች። እንደዚህ ለሽማግሌ ልንገር ለጎረቤት ላውራ ከምትል መጽሐ የአቡነ ሺኖዳ መጽሐፍ ቆንጠር እያደረክ አንብብላት፣ አንብቢለት። ለጓደኝነትም ለብዙ ነገር ነው የሚጠቅመውና እነዚህም ብት ሌላ አቡነ ጎርጎሪዎስ የጻፏቸው የኢትዮጵያ ቤተ ክርስቲያን ታሪክ፣ የዓለም ቤተ ክርስቲያን ታሪክ የሚባሉ እነ ወንድሞቻችን ያረጋል የጻፋቸው ሶስት መጽሐፍ እነ መርሎተ አሚን፣ መርሎተ ጽርቅ፣ ሌሎችም መጻሕፍት አሉ። እንደውን ያሁን አንድ ቀን ዝርዝሩን ፈልጌ ለወንድማችን ልሰጥላችሁ እችላለሁ። ገዝታችሁ ሸልፍ ላይ ያስቀምጡና ገባ ስትሉ አንድ ገጽ ፍትሐ ነገሥት በሚባለው መጽሐፋችን ላይ የዛሬ ስንት ሺህ ዓመት አባቶቻችን መቅድመ መሐርዎሙ ለውሉድክሙ መጽሐፈ ሲራክ ወዳዊት ወሰሎሞን፣ ልጆቻችሁን አስቀድማችሁ የሲራክ መጽሐፍ፣ የዳዊቱን መዝሙር፣ የሰሎሞንን መጻሕፍት አስተምሯቸው። በዚህ ይህን እንደ ጡጦ እየጠቡ ካደጉ በኋላ የዮሐንስን ወንጌል አጥንቱን ይግጣሉ፣ ዳቦውን ይገምጣሉ ብሏል አባቶቻችን። እና ይህን ለመጠቆም እድሜ ይስጥልን። ቀርቶብን ነበር እንግዲህ ያው የመንፈስ ቅዱስ ጉባኤ ስለሆነ ይህን እንድትሰሙ እግዚአብሔር ፈልጓል ማለት ነው። እግዚአብሔር ክብር ምስጋና ይገባው። መጽሐፍቶቹን የጎልማሳ ክፍሉ ከመጋቤ ሐዲስ ይቀበልና ረቡዕና እሁድ በሚኖረን መርሃ ግብር ለእናንተ እናስተላልፋለን ማለት ነው። መጽሐፍ ቅዱስን ዝም ብሎ ማንበብ እንደማይቻል ነግረውናል። እኔ አንድ ታሪክ ልንገራችሁ። ማለት ምናልባት ይህን መጽሐፍ ቅዱስ አንብበው ብሎ ለሆነ ሰው ዝም ብሎ ሰጠው። መጽሐፍ ቅዱስ ዝም ብሎ አይሰጥም። ከየት መጀመር እንዳለብን፣ እንዴት ማንበብ እንዳለብን አሁን ተነግሮናል።
ልጅዶሞ መጽሐፍ ቅዱስ አይቶ አያውቅም ነክቶትም አያውቅም እና ወሰደና ማታ ስራውን ሰርቶ ከጨረሰ በኋላ ከሌሊቱ 6 ሰዓት አካባቢ ጓደኛው አንብብ ብሎታል ሳያነብ ቢተኛ ጧት ይጠይቀዋል ዝም ብሎ እጁ የገባለትን ገጽ ግልጥ ሲያረገው ይሁዳ ታንቆ ሞተ ይላል በስማ ማለትና አስቀመጠው መጽሐፉን ማለት አንዳንድ ሰዎች መጽሐፍ ከገበያ መንገዛና ዝም ብለን ተራርግን ምን ያለ የቱጋ ማየት እንዳለብን መጽሐፉ ለኛ የሚጠቅምና የማይጠቅም መሆኑን ይዘቱን እንኳን አንመለከትም እና ዝም ብለን ነው ከዛ ደነገጠ ይሄን ነው እንደ መጽሐፍ የሚሉት መጽሐፍ ቅዱስ የሚሉት ይሄን ነው እንደ አንብብ የሚለኝ ምን ፈልጎብኝ ነው ከኔ ያለ ማግሮምሮም ጀመረ ማለት ነው እና ስራውን ሰራ ሊተኛ ሲል ወደ 8 ሰዓት ሆነ አሁን ሳላነብ ብተኛ ጧት ይጠይቀኛል አለ አንብበዋል ቢለኝ አው ብለው ቢጠይቀኝስ አይ ብለው ደግሞ ሼም ነው አለ መቼም የሚነበብ መጽሐፍ አይደለም እስኪ እንደምንም ልሞክራለና ሳባረገውና አሁንም ዝም ብሎ ግልጥ ሲያረግ አንተም እንዲሁ አድርግ እንዴ ደሞ አየ ማለት በቃ ወረወረው ማለት አገናኘው ሁለቱን ስለዚህ እንዴት እንደሚነበብ መጋቤ ሐዲስ ውዳሴ ማርያም ገስቶ ላንድ ልጅ ሰጣት አንድ ሰንበት ተማሪ ይሄንን መጽሐፍ አንብቢ ተጠቀሚ ብሎ ማለት ከዛ በኋላ በጧት መጣችና በጣም ጥሩ መጽሐፍ ነው አንብቤዋለሁ እግዚአብሔር ይስጥልኝ ብላ መለሰችለት ይባላል የጸሎት መጽሐፍ ነው ግን እሷ ሸምደዳ ጨርሳ መለሰችለት እና እንዴት እንደሚነበብ ማወቅ ብዙ የጸሎት መጽሐፍ ምናነብ ሰዎችም አለ የትኛው መቼ እንደሚደረግ ማናቅ በጣም ከመረን እንሄድና በኋላ ላይ ባሊስትራው እንደሰበረ መኪና ጸሎቱን ሁሉ ምናቋርጥ ሰዎች አለንና በጣም ወሳኝ የሆነ ጉዳይ ነው ዝርዝሩን ለቅመው ይነግሩናል እንዴት ማንበብ እንዳለብንም ሪከርድ እናደርግና የጎልማሶች ጉባኤ ረሁ በየሳምንቱና በ15 ቀን አንድ ቀን እሁድ ስላለ እዛ ላይ ለእናንተ እናደርሳለን በቀጥታ ወደ ሁለተኛው ጥያቄ ነው የምንሄደው ሁለተኛው ጥያቄ ሶስተኛው ላስቀድም ምክንያቱም የሰዓቱ ሁኔታ የዘራው ሙዲፋ ካቋረጠን ሶስተኛው ቢቀር ይሻላል ብዬ ወስኛለሁ እንደኔ በጣም ወሳኝ ጥያቄ ሁለተኛው ነው ማነው ሶስተኛው ነው ስለዚህ ሁለተኛውን እንዘላለን በየቦታው ከመያምኑ ጋራ ክርክርን ስለመግጠምና ስለምልጃ በጥቅል ያዘ ጥያቄ ነው እንደዚህ ይላል እኔ ተቀጥሬ በመሰራበት መስሪያ ቤት ከግማሽ በላይ ማለት ይቻላል ያሉት በሃይማኖት የማይመስሉኝ ናቸው ታዲያ አንዳንድ ጊዜ በሻይ ሰዓትና ስራ በማይኖርበት ጊዜ ሰብሰብ ብለን ስለ ሃይማኖት እያነሳን እንከራከራለን ልባርጉ ስለ ሃይማኖት እያነሳን እንከራከራለን እነሱ ከሚያነሱብኝ ጥያቄዎች አንዱ በመጽሐፍ ቅዱስ አንድም ቦታ ማርያም ታማለዳለች ተብሎ አልተጻፈም ይሉኛል እኔም ኢየሱስ ይማለዳል ተብሎ የተጻፈው የት ነው ስላቸው ሮሜ ምዕራፍ 8 ቁጥር 34 ላይ ያለውን ስለኛ የሚማለደው ክርስቶስ ኢየሱስ ነው የሚለውን ያሳዩኛል እኔም ይሄ ነገር እንዴት ነው ብዬ ልቤ ይከፋፈልብኛል እባካችሁ ይህንን ነገር አስረዱኝ ምልጃን አስመልክቶ የቤተ ክርስቲያን አስተምሮ ቢብራራልኝ ስል በአክብሮ ተጠይቃለሁ ብለዋል በቀጥታ ወደ መምህር እዮ ይሄድና ሚጨምረው ልክ እንደ መጋቤ ሐዲስ ሸቱ ትዝ ያለው ነገር ካለ እሱ ጨምሮ ወደ ሁለተኛው ጥያቄ ይሄዳል ማለት ነው እግዚአብሔር ይስጥልኝ እኔም በነካጄ ቀደም በተነሳው ርዕሰ ጉዳይ ምናልባት የዚህ የማይታወቅ ጭንቀት ምክንያት ሊሆን ይችላል ብለን እኔ በግምት በጥያቄው ላይ ስላልቀረበ ሶስት ነገሮች ሊሆኑ ይችላሉ ብዬ ጠቅሼ ነበር አንደኛው ጌታችን የጠቀሰው የሚበላና የሚጠጣ ነው ሁለተኛው ግን ኃጢአት ከሆነ ሶስተኛው ደግሞ የዲያብሎስ ውጊያ ከሆነ በያንስቼ እንደው መድረኩንም እናንተንም ሳያችሁ ፈርቼ ያንደኛው ነገር ላይ ቆሜ አብቅቼ ነበር ጥቂት ጠቁሜ ባልፍ ግን አንዳንዴ ከዚህ ከተጠቀሱት በተለይ የኔታጎው ከተጠቀሱት ከምክንያታዊና ይህ ምክንያታዊ ከሆነው ጭንቀት ሌላ አንዳንድ ጊዜ ኃጢአት በቤተ እግዚአብሔር መተን ቃል እግዚአብሔር ሰምተን መንፈስ ቅዱስ ደግሞ ስለ ኃጢአት ይወቅሳል ይላል እነዚህ ሁሉ ጭንቀት እየፈጠሩብን ሳናውቀው
ሳንረዳው የጭንቀታችን ምክንያት ምን እንደሆነ ሳንለየው እንዲያው በከንቱ እየተመላለስን ከሆነ ሁነኛው መፍትሄ የሚሆነው ንጹህ ንስሐ መግባት ነው። ንስሐ ከገባንበት ረድኤተ እግዚአብሔር ይቀርበናል። መንፈስ ቅዱስ ያጽናናናል። ኃይለ እግዚአብሔር ከኛ ጋር ይሆናል። በንስሐችን ምክንያት ሌሎች የጭንቀት ምክንያትና ውጊያም የሆኑ ሐሳቦችንም እግዚአብሔር በረድኤቱ ያርቅልናል፣ ውጊያውንም ያቀልልናል። እና ምናልባት ጠያቂያችን እንዲህ አይነት ነገር ካለ ቼክ በደንብ ቢያስተውሉት ቢያስባሉ አንደኛው ነገር ይሄ ነው። እንደው ዝርዝሩን ስለተማራችሁ ስለምትማሩት ልቶ ምክንያቱም በኃጢአት ጭንቀት ብዙዎች ተቀበዝባዦች እንደሆኑ መጽሐፍ ቅዱስ ይገልጽልናል። እንኳን አይደለም ኃጢአተኞች ጻድቃን እንኳን ጭንቅ ሊገጥማቸው ይችላል። በውጊያ በተጋድሎ እንኳን በበደል ምክንያት ቀርቶና ይሄንን ማለት ሁለተኛው ግን አንዳንዴ ደግ በሆነ ህይወት እየተመላለስን በጸሎት እግዚአብሔርን ደጅ እየጠናን በትሩፋት በመግባር ያጌጥን ያሸበረቀን ሌሎችም ቅድም የተባሉት ነገሮች ምክንያት ላይሆኑ የሚችሉ ነገሮች ሁሉ እንደተባለው ተሟልተውልን በርግጥም የጭንቀትና ደስታ የማጣት እርካታ የመጥፋት ነገር ካለ ምእመናን ምናልባት እኛ የማናውቀው ውጊያ ከሰይጣን ተከፍቶብን ይሆናል። ይሄ ደግሞ ጥሩ በሆኑ የጸሎት ጊዜያት የሱባኤ ጊዜያት ገዳማት የመግባት ውስጣችንን የመፈተሽ የመለየት ለምንድን ነው እንደዚህ ሆነው? አንዳንድ ሰዎች እንዲሁ ፍርሃት ፍርሃት ይላቸዋል። እንዲሁ ሰው ይከተለኛል ብለው ያስባሉ። እንዲሁ የሚጨነቁበትን ነገር መለየትና መበየን እስኪያቀታቸው ድረስ ይታወቃሉ። እነዚህ ነገሮች ከኛ ቁጥጥር ውጪ የሆኑ ውጊያዎች ሊኖሩ ይችላሉ። አንዳንዶች መጸለይ አለመቻል እንዴ አምላኬን እስከሰድበው ድረስ እኮ አደረሰኝ ይያሉኛ ጋር የሚመጡ ሰዎች አሉ። ይሄን መጽሐፍ መነኮሳት ይሄ ያንተ ሐሳብ አይደለም የሰይጣን ሐሳብ ስለሆነ እንዳትሰማው የኔ አይደለም ዞር በልበለው ይላሉ። አንዳንዴ የሚያስጨንቀን ነገር ከቁጥጥራችን ውጪ ከሆነ ለእግዚአብሔር በጸሎት በሱባኤ ገዳም በመግባት አባቶችን የቤተክርስቲያን ጸሎት አለ ጸሎተ ዕጣን የሚባል በማስያዝ ወንድሞችን አባቶችን በጸሎት እንዲያግዙን በማድረግ ጸበል በመጠመቅ ቅባ ቅዱስ በመቀባት በመቁረብ አንዳንዶቹ በጸበልም አንዳንዶቹ በቅባ ቅዱስም ታግለን በተጋድሎን በርትተን አንዳንዶቹ ጭንቀቶችና ሐሳቦች አንዳንዶቹ ውጊያዎች ላይርቁን ይችላሉ። ቅጩንም ማንነጋገር ስጋው ደግሞ በመቀበል ይሄንን መቋቋም አይችልም። እየራቀ ይሄዳል። አባቶቻችን ሲፈተኑ ቆይታችኋል። ገደል ውስጥ ጨምሯቸው መከራ ያበላቸው ሱባኤ ይዞ በቆሎ እንደዚህ እየተጋደሉ ቀስ እያለ ነው የሚርቀው። ይሄን ለማድረግን በቤተክርስቲያን የተጋድሎ ህይወቶች ሁሉ ማለፍ አለብን። በአንድ ጊዜ እንዲርቅልን ደግሞ ማሰብ የለብንም። ይቆየኝ። እነዚህ ነገሮች ሁሉ ግን ቅድም እንዳልኩት ራስን በመመርመር እኔ እቺ የቀምሻ ነዘ ጠንቂጣ ከመላስ አንዷን ቅርጥፍ አድርጎ መግሮስ ይላሉ አባቶቻችን። ቅርጥፍ አድርጋችሁ የምትጎርሱት ግን መምህረ ንስሐችሁ ጋር ሄዳችሁ እነዚህ ነገሮች ታዳብሯቸው። እነዚህ እንደ ቀምሻዎች ይዋቸው፣ ጥቆማዎች ናቸው። የኔታ እንደ ጠቆሟችሁ መጻሕፍቱን እንደ ጥቆማ ይዋቸው። ሁለተኛው የተጠየቀው ግን በምልጃ የምልጃ አስተምህሮ በቤተ ክርስቲያን እንዴት ነው እሱ ቢብራራልኝ የሚል ነው። የመጀመሪያውን የመናገር የምፈልገው የቤተ ክርስቲያንን ትምህርት በሚገባ እስካልተረዳን ድረስ ወደ አላስፈላጊ ውይይትና ንግግርና ክርክር መግባት አለብን ብዬ አላምንም። ይሄ መሰመር ያለበት ነው። መጀመሪያ እንማር፣ መጀመሪያ እናንብብ። ይሄ አሁን ልባችንን ያደከመው ጉዳይ ነው። ሁሉንም ነገር ደግሞ እናውቃለን ማለት አይደለም። የተጻፈው ወገኖቼ በጣም ጥቂቱ ነው፣ ደግሞም የተነገረን በጣም ትንሽ ነው። ካወቅነው ይልቅ የማናውቀው ይበዛል ምእመና። ስለዚህ ጥንቃቄ እንድናደርግ እሱን ጠቅሼ ልለፍ። የመጀመሪያው ነገር ምልጃ ለቅዱሳን የተሰጠ የፍቅር ጸጋ ነው ወገኖቼ። ማወቅ ያለብን ለምንድን ነው እገሌ ያማልዳል የሚል በግልጽ መጽሐፍ ቅዱስ ላይ ለምን አልተጻፈም ካላችሁ፣ የነሱ ስራ እኮ ነው። የነሱ ስራ የሆነውን ነገር መጽሐፍ ቅዱስ ይገልጽ አይደለም የሚኖረው? በመጽሐፍ ቅዱስ ላይ ቆጥረን ከምናገኘው እግዚአብሔር ለሰዎች ከሰጠው አንዱ ጸጋ
ملجانه لقدوسان يتسطى ان ببزو بركاتا يمصحف قدوس تكسوچ ماغنيت تشلالاجو ماغنيت تشلالاجو مثالي لستاچو مصحف قدوس اندي يلال سلا سوچ كله سلا نغستاتم صلوت لمنا ملجا اندي درك كهولو بفيت ماكرالو يلال ملجا يقدوسان بيتشا سايون يبيت كريستيان تلئكونا صغانا وغنوچي مصحف قداسيون بمولو يبيت كريستيان صلوات بمولو بتملكتو ملجانو ايه مصحف قدوس نو سلا نغستاتم سلا سوچ كله لمنا ملجا كهولو بفيت اندي درك ماكرالو يلال تعزاز نو تاديا تعزاز كونا ماريام تملدالچ اتملدم ميل طياقي انديت نو ليقرب ميچيلو ወገኖቼ እንኳን የተወደደች መቤታችን ቅድስት ድንግል ማርያም ቀርቶ ሰዎች ሁሉ እንዲ እንዲ ያደርጉ ታዘን ይለ አንድ እኔው ሁለተኛው ቅዱስ ጳውሎስ ስለናንተ ሲያማልዱ ይናፍቋችኋል ይላል በቆሮንቶስ መልእክት ምዕራፍ 9 ላይ ሰዎች ናቸው እኮ እንዲያማልዱ በመጽሐፍ ቅዱስ ላይ ስልጣን የተሰጣቸው ይሄ እኮ የእግዚአብሔር እኮ ሥራ አይደለም ወገኖቼ ብዙዎች በቅዱሳን ምልጃና በጌታችን በመድኃኒታችን በኢየሱስ ክርስቶስ የቤዛነት ሥራ የማስታረቅ ሥራ ግርታ ስለሚፈጠርባቸው ነው ሁሉ ጊዜ በጭንቀቱ የሚኖሩት ያማልዳል አማልደም የሚል ጭንቀቱ ውስጥ የሚገቡት ሁላችሁም የምታቋቸው ነገሮች ተቀስ ተቀስ ላድርግ በመጽሐፍ ቅዱስ እንደውም ይውላችሁ በመጽሐፍ ቅዱስ ላይ ቅዱሳን ሆነው ንጹሃን ሆነው ዓለም አማልድ ነው ኃጢያት ይሆነው እየሰማችሁ ይሄ ነው አለማ ማለድ ነው ኃጢያት የሆነው ይሄ ፍቅር ማጣት ነው ይሄ ጠቅላላ የመጽሐፍ ቅዱስ እግዚአብሔር የፈቀደው ጸጋ ነው ታስተውሳላችሁ አብርሃም አቤሜሌክ ነብይ ነውና ስላንተ ይጸልያል ይሄን ያለው እኮ እግዚአብሔር ነው ሚስቱን እንዳትነካ ዋ ያለው እኮ እግዚአብሔር ነው የኢዮብን ጓደኞች እኔም የኢዮብን ፊት ተቀበላለሁ ስለናንተ ይጸልያል ይሄ እኮ እግዚአብሔር ቃል ነው ይሄን ማሳያችሁ ለምን መሰላችሁ አታውቁትም ብዬ አይደለም መደበኛ ሥራው የምልጃ የመደበኛ ሥራ ለቅዱሳን ለሰው ልጆች የተሰጠ ሥራ ለዚህ ነው መጽሐፍ ቅዱስ በቅዱሳን ምልጃና ጸሎት የተሞላ የሆነው በአዲስ ኪዳንም በብሉይ ኪዳንም በእነዚህ ጉዳዮች ነው መጽሐፍ ቅዱስ እይ ወገኖቼ እንደው ነገር እንዳላስረዝም ብዬ እንጂ ዋላይ ወደ ተጠየቀው ጥያቄ ስለመመለስ እይ ወገኖቼ መጽሐፍ ቅዱስ እነዚህ ነገሮች አበክሮ ሲናገር አንዳንዶች በህይወት አሉ ሞተው አልሞቱም የሚል ግብግብ ውስጥ ይገባሉ ከመቼ ወዲህ ነው ክርስቲያን ሞተ የሚባለው ወገኖቼ ሞት እኮ ወገኖቼ በስጋ መኖርን ነው እንጂ የሚያቋርጠው የቤተክርስቲያን አካልነትን የቤተክርስቲያን አባልነትን ቆርጦ ይጥላል እንዴ እስኪል ጠይቃችሁ ቅዱሳን አሁን ሕያዋን ናቸው ሙታን ናቸው ይውላችሁ እኮ ከበር ግፍ እኮ ነው የሚሰራው እንዴ ማን ነው ከያነት የሚነጥላቸው እኛ ሞተ እንደውም ባጸደስ ጋር ባጸደ ነፍስ ይያል እኮ ማውራትም እኮ አይገባንም ነበር ለነሱ ለማስረዳት እኮ ነው እስከነሱ ጫፍታች ይወረድላቸው ለዚህ እኮ ነው አታስተውሱ እስራኤል በበደሉ ጊዜ ከህይወት መጽሐፍ እኔን ደምስሰኝ አለ ሙሴ ታስተውሳላችሁ አጠፋለሁ አንተንም በሌላ ህዝብ ሾማለሁ ኦሪዘን ምዕራፍ 32 ላይ ከዚያ ምን አለ ሙሴ አብርሃምን ይስሐቅን ያዕቆብን አስባለው እግዚአብሔርም ሊያደርገው ከነበረው ጥፋት ራራ ይልላቸዋል አብርሃም በሕይወት አልነበረም ይስሐቅም በሕይወት አልነበረም በአካለ ሥጋ አልነበረም ግንስ አብርሃም ይስሐቅ ያዕቆብ በእግዚአብሔር ዘንድ በባለማልነታቸው እኮ ሕያው ናቸው ሞት ማቋርጠው መቃብር ማሽረው ጸጋ እንዳላቸው እኮ መጣውቁት ስራቸው ይከተላቸዋል እኮ ነው የሚለው እንዴ ወገኖቼ የሚሳናቸው ነገር የለም ከተባለ ምን ሊሳናቸው ይችላል እንዴ ምልጃ እና ልመና ለእግዚአብሔር ቅዱሳን ምናቸው ነው የሚሆነው አሁን ለተወደደች እመቤታችን ቅድስት ድንግል ማርያም እናት ከመሆነ በላይ ምልጃ ቁም ነገር ሆኖ ተጠቃሽ ነው ይሄን መነጋገር በራሱ እኮ ያሳፉነቱን ነው ያመመራችን አማላጆች ሆናችሁ ተጠብቁናላችሁ ብለን ስናስብ ገና ስለምልጃ ተጠይቁናላችሁ ያለው ወነቱን እኮ ነው ወገኖቼ ይሄ እኮ መጽሐፍ ቅዱስ ላይ ብጥር ተደርጎ የተቀመጠ እኮ ወነት ነው ይሄንን ያዙና ይሄ ለቅዱሳን የተሰጠ ሀብትና ጸጋ ነው ይሄን ይዛችሁ
በመጽሐፍ ቅዱስ ላይ ባንደም ቦታ ቅዱሳን አያማልዱ የሚለው ሳይሆን ሲያማልዱ ያሳየን መቤታችን ቅድስት ድንግል ማርያም በዛ በዮሐንስ ወንጌል ምዕራፍ 2 ላይ በቃና ዘገሊላ የወይን ጠጅ እኮ የላቸው የሚለው ቃል ልመና ብቻ እንዳይመስላችሁ ወገኖቼ ትእዛዛው ልጇ እኮ ነው ይታዘዘላችሁ ይሄ እንዴት ነው የሚደንቃቸው አንዳንዶች ወገኖቼ ከዚህ ከፍ ያለው እንደውም እቅጩን እንነጋገር የቅዱሳን ጸሎት አስፈልገኝ ማለት ኃጢአት ዮሐንስ ወርቅ እንደውም በደል የበደልከው የቅዱሳን ጸሎት አስፈልገኝም ያልክ ዘንድ ጊዜ ነው ይልና ጳውሎስ እንኳን የክርስቲያኖች ጸሎት እኮ አስፈልጎታል ይላል ጳውሎስ እንኳን ጸልዩልኝ ብሎ ጸሎትና ለመና ምልጃ ካስፈልገው አንተ የቅዱሳን ጸሎት አስፈልገኝም ካልክ እንዳንተ አይነት በደለኛ የለም ይላል የተሰሎንቄ መልእክት ሲተረጎም ኃጢአትና በደል ነው ወገኖቼ ለዚህ እኮ ነው ቅዱስ ጳውሎስ የተሰሎንቄ መመናን በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁ አይደል ያለው ጸሎታችሁ ለመዳኔ ጠቅመኛል እኮ ነው ያለው እንዴ መላእክትን ምን ልንል እንችላለን ስለመጨረሻው ዘመን እንኳን ሲናገር አታስተውሱ መዛበትን ቢተዳኔል ምራፍ 12 ቁጥር 1 ላይ ስለ ህዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል የሚለውን ቃል እንዴት አድርገን ነው እናልፈው አቤቱ የሰራዊት ጌታ ሆይ እነዚህ 70 ዘመን የተቆጣቸው የኢየሩሳሌምና የይሁዳን ከተሞች የማትመራቸው እስከ መቼ ነው ብሎ ልመናና ምልጃ ያቀረቡን መልአኩን እንዴት ነው ምን ይችላል ምን ነው ምን ዘለው ይሄ የመላእክትም ይሄ የቅዱሳንም መደበኛ ስራ ስለሆነ እንዴ ነው እንዲያ ነው ብሎ አልተገለጸም ሲያማልዱ ግን ያያየን ነው ሲለምኑ በረከት ሲያሰጡ ግን ያያየን ነው እንደው ወደ ሰማይ ሲሄዱ እንደው ወደ ጌታችን ሲቀርቡ የበለጠ ነው ጸጋው የሚጨመረው ሊሳለው እንደ ልጅ እናገር ነበር እንደ ልጅ ማሰብ ነበር ከውቀት ከፍያ አውቃለሁ ያን ጊዜ ግን ሁሉን አውቃለሁ ዛሬስ በድንገትስ እንደመስታወት እንደማይ ነው ያን ጊዜ ግን ፊት ለፊት ሁሉን አያለው አይደል ያለው እንደውም እየጨመረ ወደ ላይ ሲቀርቡ እንደውም የበለጠ እየተረዱት ያውቁት እኮ ነው ይሉት ይሄንን ደግሞ በህይወት ያሉ ቅዱሳን አሳይተውና ብዙ ታሪክ ማንሳት ይችላል ታዲያ ይሄ ቅዱሳን ምልጃ እንደው ብዙ ሳይ ክርስቶስስ የሰራው ምንድነው እሱን ከቅዱሳን ጸሎትና ምልጃ መለየት አለብን ወገኖቼ እሱ ካልተለየማ ወን ችግርም ይፈጥረው ወገኖቼ እሱ ምንድነው ጌታችን ያደረገው ምንድነው ይወላችሁ ጌታችን የመጣው እዩ መርገመ ስጋ መርገመ ነፍስ ወድቆብን ሲኦል ገብተን ዲያብሎስ አባታችን እሳት ራታችን ሆነን ነጻ ፈቃዳችን ደብዘዞ ጉስቁልና አግኝቶ ገነት ናፍቆን የጸብርዳ በእግዚአብሔርና በሰው መካከል ለይቶ በነበረበት በዛ ዘመን የቅዱሳን ጸሎት ጽድቃቸው በረከታቸው ገነትን ሊከፍታል ሲኦል ሊበዘብዛል ባልቻለበት በዚያ ዘመን እንደውም ጽድቅ ሰርተው ከጽድቅ ፍሬ ባላፈሩበት በዛ ጽድቃችን ሁሉ የመርገም ጨርቅ ነው ባሉበት በዚያ ዘመን እዩ እግዚአብሔር አየ ፍርድም ስለሌለ ተከፋ ሰውም እንደሌለ አየ ወደ እርሱም ይማልድ እንደሌለ ተረዳ ተደነቀም ይላል ይሄ ገነትን የሚከፍታል ሲኦልን የሚበዘብዛል ወገኖቼ የኔና የናንተን የጎሰቆለውን ባህሪ አዲስ አድርጎ የሚያድሳል ከሰው ወገን ተፈለገ መላእክትም አልቻሉ የሰው ልጆችም ይሄን ማድረግ አልቻሉ እየገባችሁ ነው በሰውና በእግዚአብሔር ዘንድ የነበረውን የጠብ ግድግዳ ማፍረስ አልተቻለም ምን ማለት መሰላችሁ አንድ ሊቅ እንዳለው የላይኛው ፍርድ ቤት የፈረደውን ፍርድ የስረኛው ፍርድ ቤት እንዳይሽረው ሞትን ትሞታለህ ያለው እግዚአብሔር ሞትን ሊያነሳለት የሚገባው ራሱ እግዚአብሔር ነው እየሰማችሁት ነው መላእክትም የሰው ልጆችም ይሄን የሞት ፍርድ ምን ማድረግ አልቻሉ? ሰው ጠፋ። ታዲያ ሰው ሲጠፋ ምን ሆነ? እግዚአብሔርም አየ። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 16 ነው አሁን ማነበው። እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ አዘነም ተረዳ ይልና አንድ ልጁን ሰደደው ይላል። እየሰማችሁኝ ነው? ምን ያረግ? ቅዱሳን ያልቻሉትን ቤዛ ካሳ ሆኖ ከራሱ ጋር ከባሪ አባቱ ከአብ ጋር ከባሪ ህይወቱ ከመንፈስ ቅዱስ ጋር አንድ ጊዜ በመስቀል ሞት ለማስታረቅ ነው ክርስቶስ የመጣው ሰላምን ያደርግ ዘንድ ጥልንም ይገድል ዘንድ ከዛ ሁለቱን በአንድ አካል ያስታርቅ ዘንድ አንድን አዲስን ሰው ይፈጥር ዘንድ ይላል ኤፌሶን ምዕራፍ 2 ላይ ሰላምን ያደርግ ዘንድ ጥልን ይገድል ዘንድ አንድን አዲስን ሰው በራሱ ይፈጥር ዘንድ
ሁለቱን ባንድ አካል ያስታርቅ ዘንድ ነው የመጣው ይላል። ይሄና የቅዱሳን ይለያያል። ይሄን ነው አንዳንዶች እንዲረዱልን መንፈልገው። እየሰማችሁኝ ነው? ክርስቶስ ይሄንን የማስታርቅ ሥራ ፈጽሞታል? አልፈጸመው? ፈጽሞታል። መቼ ነው የፈጸመው? የትና መቼ ነው የፈጸመው ካላችሁኝ፣ አንድ ጊዜ በመስቀል ላይ ራሱን በመስጠት ነው የፈጸመው። ለዚህ የመጽሐፍ ቅዱስ ኃይለ ቃል አለ። አዎ፣ ምንም ይል ሮሜ መልእክት ምዕራፍ 5 ቁጥር 10 ላይ በልጁ ሞት ታረቅን ይላል። ደግሞ አለው በምን ታረቅን? ራሱን በመስጠቱ ካሳ በመሆኑ ቤዛ በመሆኑ መጠተ ራስ ይላሉ ኔኔታ። ራሱን በመስጠቱ ምክንያት ምን ሆንኛ? ታረቅን፣ ዳንን። እግዚአብሔር ይስጥልኝ። እየሰማችሁኝ ነው? ታረቅን፣ ዳንን። እዩ፣ በጅምላ ከመኮነን ወጣን። እየሰማችሁኝ ነው? የጠቡ ግድግዳ ፈረሰልን፣ ያጣነውን ጸጋ ተመለሰልን፣ የጎሰቆለው ባህሪያችን ታደሰልን፣ ገነት ተከፈተልን። ታርቀናል አልታረቅንም? ታርቀናል አልታረቅንም? አሁን ወገኖቼ በአዳም በደል እንከሰሳለን? እንጠየቃለን? በጅምላ እንኮነናለን? ታርቀናል አልታረቅንም? ክርስቶስ የጀመረው ያልጨረሰው እርቅ የለም። የት ላይ አጠናቀቀው? እዛ ሮሜ መልእክት ምዕራፍ 5 ቁጥር 11 ላይ ስትመለከቱት መታረቁን ባገኘንበት በጌታችን በመድኃኒታችን በኢየሱስ አግኝተናል አላገኘንም? ለዚህ ነው አሁንም ኢየሱስ ክርስቶስ በሰማያት አስታራቂ ነው ማለለው፣ መታረቁን ስላገኘን ነው። እየሰማችሁኝ ነው ወገኖቼ? በጣም ግልጽ ሐሳብ ልስጣችሁ። በሰማያት ዙፋኑ ጌታችን ከተቀመጠ ከከበረ በኋላ ባንድም ቦታ ክርስቶስ ይለምን፣ ክርስቶስ ይጸልይ፣ ክርስቶስ ያስታርቅ መጽሐፍ ቅዱስ ላይ የሌለው ለምን ይመስላችኋል? በአጋጣሚ ይመስላችኋል? አይደለም። ምን ስላደረገ ነው? አንድ ጊዜ በመስራት ስላጠናቀቀ ነው። እየሰማችሁኝ ነው? ጮኩባችሁ እንዴ? አንድ ጊዜ በመስራት ስላጠናቀቀ ነው። ከዛ በኋላ ይኸውላችሁ፣ ጸሎት ለራስ የሚደረግ ልመና ነው፣ ምልጃ ለሌሎች የሚቀርብ ልመና። ክርስቶስ በልቷል? አዎ በልቷል። ለምኗል? አዎ ለምኗል። ጸልዋል? አዎ ጸልዋል። አልቅሷል? አዎ አልቅሷል። ሰው በመሆኑ ስጋ በመልበሱ ቤዛና ካሳ በመሆኑ ለእኛ ተገብቶ በማድረጉ ይሄን ሆኗል። ነገር ግን አሁን ከዚህ በኋላ ተከታተሉ። ነገር ግን ጌታችን ከሞት ከተነሳ በኋላ እነዚህን ስራዎች ሲሰራ እናይ። ዮሐንስ ወንጌል ምዕራፍ 16 ቁጥር 26 አንብቡት። እሄዳለሁ ካላቸው በኋላ ምንድን ነው ያለው? እኔም ስለ እናንተ አብን የምለምን አይደለሁም ነው ያላቸው። ከሄደ በኋላ በአጋጣሚ እንዳይመስላችሁ ያልኩት ልመና፣ ጸሎት፣ ምልጃ፣ ማስታረቅ ለክርስቶስ አይነገርም። ሁለተኛ የኔታ ብዙ እንዲሉበት ሁለተኛ መጽሐፍ ቅዱስ በግልጽ ኢየሱስ ክርስቶስን አማላጅ ነው ያለበት ቦታ የለም። እና ምን ብሏል ካላችሁ በተቃራኒው በግብር ስም በስራ ስም ይውላችሁ። ስዕል የሚስል ምን ይባላል? ሳሊ። የሚያስተምር ምን ይባላል? የሚያንጽ ምን ይባላል? ይውላችሁ። በግብር ስም ኢየሱስ ክርስቶስን መጽሐፍ ቅዱስ ላይ አማላጅ ያላለው አሁንም በአጋጣሚ እንዳይመስላችሁ፣ እሱ የባህሪ ፈራጅ ነው። እየሰማችሁኝ ነው? ሰው ስለጠፋ ነው ዝቅ ያለው። እየሰማችሁኝ ነው? ማድረግ ስላልቻልን ነው በእኛ ተገብቶ የእኛን ስራ የሰራው። እየሰማችሁኝ ነው? መጽሐፍ ቅዱስ በግልጽ መቼ ይሄን እንደፈጸመ ይነግረናል። እሱን ተናግሬ ልጠቅለል። መቼ ነው ጌታችን ይሄን የፈጸመው ካላችሁኝ፣ ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና አቀረበ። መቼ? ሰው በሆነበት ወራት ብለው ተርጉመውታል ሊቃውንት። ከዛ በኋላስ አለምንም አላ። ከዛ በኋላስ ምን ተባለ ካላችሁኝ፣ በግብር ስም ወገኖቼ በስራ ስም አማላጅ ሚል ስለሌለ እኮ ነው ቤተክርስቲያን አማላጅ ብላ ማጠራው። ብትል ምን አስፈራት ቤተክርስቲያን? መጽሐፍ ቅዱስ ግን የሚለው በግልጽ ቃል በግብር ስም ኢየሱስ ክርስቶስን አማላጅ የሚልበት ቦታ የለም። ፈራጅ ግን ይላል። እሱን ላንብብላችሁ። ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሼያለሁ፣ ወደፊት የጽድቅ አክሊል ይቆየኛል። ይህንንም ጻድቅ ፈራጅ
የሆነው ጌታ እውነተኛ ፈራጅ ነው የሚለው መጽሐፍ ቅዱስ። ጻድቅ ማለት እውነተኛ ነው። የሰማችሁኝ ነው? እውነተኛ ፈራጅ ያንቀለን ያስረክ የውላችሁ ፈራጅ የሆነው ነው የሚለው። አንዳንዶች እቺን ይዙና የሚሆነው ወደፊት ነው እንጂ የሚሆነው አሁን ፈራጅ አይደለም። የሆነው ነው የሚለው እዚህ ጋር እንይዛችኋለን። የሆነው ነው ወገኖቼ። እንኳን አይደለም በዘባነ ኪሩ በቀደመው ክብሩ ተቀምጦ በጉንጭ ጉንጩን በጥፊ ሲመታ መከራ ሲቀበል እንኳን መጽሐፍ ቅዱስ ምን እንደሚለው አላነበባችሁ? ትምህርት የሚተናብቡት የእስራኤልን ፈራጅ ጉንጩን በበትር ይመታሉ ነው የሚለው። ፈራጅ ነው የሚለው። እስኪ ቤተክርስቲያን እኮ ከቅዱሳን ጉባኤና ድል ከነሱት ማይበር እኮ ነው የምትቀጸለው። ምን እንደቀጸለች ላሳያችሁ። እዛ የራ ዮሐንስ ምዕራፍ 6 ቁጥር 9 ላይ ከመሰውያውን በታች የነበሩትን ነፍሳት አየሁ ይልና እነዚያ ነፍሳት ምን አሉ መሰላችሁ? ጌታ ሆይ እስከ መቼ ድረስ ምን አትልም አትፈርድም አትማልድም እኮ አላሉ። እስከ መቼ አትለምንም አላሉ። አያችሁ፣ እስከ መቼ አትፈርድም ምን ማለት ነው? ወደ ፍርድ ዙፋን የተቀመጠ እንጂ ልመና። ታዲያ ሮሜ 34 እና ዕብራውያን 7 25 ምንድን ነው የሚሉት እነዚህ ሐሳቦች ካላችሁኝ በደንብና በጥንቃቄ መነበብ አለባችሁ። አንደኛ ሮሜ ምዕራፍ 8 ጠያቂያችን ይሄን ጥቅስ ሮሜ ምዕራፍ 8 ቁጥር 34 መኮንን ምን ማለት ነው? የሚፈርደው ማን ነው እኮ ጥያቄ። አንቀጹን አውዱን ተመልከቱት እንጂ ቤተክርስቲያን እኮ ምንድነው የሚለው መነበብ ያለበት ከመጀመሪያው እስከ መጨረሻው እምጥንታ እስከ ተፍጻሜ አይደል እንዴ? እንደዚህ ካላነበብን እኮ እናሳሳታለን። ፉል ስቶፕ እንኳን እኮ ያሳሳታል። እናንተ ወገኖቼ እዩ፣ የሚኮነነው ማን ነው? የሞተው ምንም ያረገው የሚኮነነው ጥያቄው እሱ እኮ ነው። መኮነን መፍረድ ነው። ስለ ፈራጁ ነው ሮሜ ምዕራፍ 8 ቁጥር 34 እያወራለሁ። አጠቃላይ አውዱ ይኸውላችሁ፣ መጽሐፍ ቅዱስ በአጠቃላይ አውድ ይፈታል እንጂ በነጠላ ጥቅስ አይፈታም። እየሰማችሁኝ ነው? አንዳንድ ጥቅሶች ከአጠቃላይ እውነታዎች አንጻር ነው እንጂ የሚፈቱት በነጠላ አይደለም የሚፈቱት። ለዚህ ነው የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚፈርደው ብለው በሙሉ የጥንቶቹ መጻሕፍት የገለጹት ይህን ነው። 1938 ሎስ አንጀለስ የታተመውን ሌሎቹንም ተመልከቱት። አቅንተውን ይቶ አባቶ ደግሞ ወገኖቼ፣ ቤተ ክርስቲያን ባለስልጣንና የመጽሐፍ ቅዱስ ባለስልጣን እኮ ቤተ ክርስቲያን ናት። የምትበይ ነው የምትተረጉሞ እኮ እሷ ናት። ራሷ ሰጥታ እንዴት መከራ ትበላለች ወገኖቼ? ራሷ ቆጥራ ሰጥታ አታውቂውም እንዴት ትባላለች? የምትተረጉሞ እኮ ለዚህ ለምሳሌ አብ ከኔ ይበልጥ እኔ እንደውም የምንጠይቃቸው ወገኖቼ አብ ከኔ ይበልጣልና ይላል። አሁን አብ ከኔ ይበልጣልና የሚለውን ቃል እውነት ኢየሱስ ያንሳል ብለው ነው ሰዎች የሚረዱት? አይተረጉሙትም? ይተረጉሙታል እኮ። ሮሜ 8:34 አይተረጎምም። ዮሐንስ ወንጌል ምዕራፍ 14 ግን አብ ከኔ ይበልጣል የሚለውን ግን አለበለዚያ እኮ ያንሳል ብለው እኮ እንደ ሌሎቹ እኮ ሊያምኑ ነው። እየሰማችሁኝ ነው? ምን እንደው ላጠቃለው ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራው የባህሪ አምላክ ስለሆነ አንድ ጊዜ መስራት ይበቃዋል እንጂ ደጋግሞ ሲሰራ አይኖርም። ደጋግሞ ሲያማልድ፣ ደጋግሞ ሲያስታርቅ አይኖርም። በሁለት ምሳሌ ላስረዳና አላብቃ። አንደኛው ሊቃውንት ያሉት ነው። እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ። እውነት አሰብ። ማለዳ 12:12 ሰዓት ላይ እግዚአብሔር የተነሳ ብርሃን ይሁን ይላል እንዴ? ስንት ጊዜ ነው ያለው? የብርሃናት መመላለስ ለሁል ጊዜ አንዴ ነው ግን የሚሰራው። እየሰማችሁኝ ነው? አካላዊ ቃል ኢየሱስ ክርስቶስ አንድ ጊዜ መስራት ይበቃዋል እንጂ እየደጋገመ የሚሰራ ከሆነ እነሱ ምን እያሉት ነው? ፍጡር ነው እያሉት ነው። ሌላ አንድ የመጽሐፍ አፈታት ጭብጥ ልንገራችሁ። መጽሐፍ ቅዱስ ሰዋሰው ዘይቤ እንጂ ሰዋሰው አይጠነቀቅም ነው የምትሉት? የኔ ታየ ምስጢር አይጠነቀቅም አይደለም? እዩ መጽሐፍ ቅዱስ እንዴት ይላል መሰላችሁ? የተፈጸመውን እንዳልተፈጸመ። እየሰማችሁኝ ነው? ተፈጽሞ ያበቃውን ይኸውላችሁ ገና እንደሚፈጸም ገና የሚፈጸመውን እንደተፈጸመ አድርጎ ማቅረብ ልማዱ ነው መጽሐፍ ቅዱስ። ምሳሌ ልስጣችሁ። ትንቢተ ኢሳይያስ ምዕራፍ 53 መጨረሻው ቁጥር ላይ ስታነቡት ስለ አመፀኞችም ማለደ ይላል ነቢዩ ኢሳይያስ። ከጌታችን መገለጥ ከሰባት መቶ ዘመን በፊት ማለደ ይላል። ማለደ እኮ ኃላፊ ነው። እውነት አሰብ ፓስት ነው አይደል? አብቅቷል፣ ማልዶ ጨርሷል ብለን እንሞግትም። እዩ ገና የሚመጣ ቢሆንም በኃላፊ ግስ ገልጾታል። እውነት አሰብ። ሌላ ትንቢተ ኢሳይያስ ላንብብላችሁ። ምዕራፍ 64 ምን ይላል? አዲስ ሰማይና አዲስ ምድር እፈጥራለሁ ይላል። ሰማይና ምድር
መንግስተ ሰማይ ገና መትፈጠርናት ወይስ ተፈጠራ አብቅታለች? አብቅታለች እየሰማችሁ ነው? እፈጥራለሁ ይላል ገና ምፈጥሮ ነው አይደለም። ምን ማለት ነው? ተፈጽሞ ያበቃው ገና እንደሚመጣ አድርጎ መጽሐፍ ቅዱስ ይገልጣዋል። ሮሜም ላይ የሚቀመጠው አንድ ጊዜ ተፈጸመ ነው፣ ውጤቱ ግን ቀጣይ ስለሆነ ገና በሚፈጸም አይነት ቃል ይገልጻዋል። እንዲህ አይነት መጽሐፍ ቅዱስ ላይ በጣም ብዙ በርካታ ቦታ መሰጣችሁ ኖር። አቤት ሰዓት ባንሰ ይኖር ይቆይ። ቃል ይወት ያሰማልን፣ ቃል ይወት ያሰማልን። ቀለል አድርገው ምሽቱ ሰዓቱ እየሄደ ስለሆነ በጊዜ እንድንገባ ትራንስፖርትም ችግር ስለሆነ በመጀመሪያ ይዮብ እግዚአብሔር ይስጥልን፣ ቃል ይወት ያሰማልን። ሁለት ነገሮች ለያይተን እንመልከት። እኔ ባንድ በኩል እንደው ኢዮብም ኢዮብየም ቃልንም ቃልን ንግባና የክርስቶስን ጉዳይ አንድ ፕሮግራም እንደዋዘጋጅተን ፍርጥርጥ አርገን ወንድ ወሃልኩ ላይ እናቆሙ አይሻል? መምህር ምትኳሉ እናንተም ትመጣላችሁ? ትመጣላችሁ? አዎ ኑና አንድ ቀን እንደ የክርስቶስ ራሱን ችሎ ልናሳምናችሁ አይደለም። ለእናንተና ጥይት ያቀበልናችሁ ሽጉጥ ያቀበልናችሁ አይደለም። ጥቅሳን ጠልጥለክ ሄደ እንድትላተም አይደለም። እንድታውቁና እምታምኑትን ነገር እንድታውቁ ነው። እምነት ከእውቀት አይመነጭም፣ በእውቀት ሲደገፍ ግን ያድናል ይጠቅማል። እኔ እናቴ በአርባ ቀኔ ክርስትና ስታስነሳኝ እናቴ ለምን አርባ እንደሆነ እውቀት የላትም፣ እኔ ለምን አርባ እንደሆነ ነፍስ አላወቅኩም። እናቴ ወስዳ ክርስትና አስነሳችም። በአርባ ዓመቴ ስመረምር ግን የእኔ እናት ለካ ከድንግል ማርያም ተምራ ነው ሳታውቀው ክርስቶስን በአርባ ቀን ነው ድንግል ማርያም ቤተ መቅደስ የወሰደችው። እኔ ከክርስቶስ አልበልጥ፣ እናቴ ከማርያም ከድንግል ማርያም አትበልጥ፣ ከእናቷ የተማረችው ነው ለካ ያደረገችው ብዬ ይገርመኛል። በየዋህነት ጭምር ነው ክርስትና የሚያዘው። እና እንዲያው ግን ትንሽ ትንሽ ግን መረጃ እንዲያው የምታወሩት እንዳያልቅባችሁ እናቀብላችኋለን። የምትድኑት በራሳችሁ ነው፣ ግን የምታወሩት እንዳያልቅባችሁ የወሬ ማራዘሚያ ኪን ጥቅሶች እንሰጣችኋለን። ሁለቱን ከፋፍለን እንመልከታቸው። ቅድም እንደተባለው እኔ ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ መላእክት ያለን ግንዛቤ ደካማ ነው ብዬ ነው የማስበው። ኢየሱስ ክርስቶስ ከተሰጡት የመጠሪያ ስሞች መካከል የመጠሪያ ስሞቹ በጣም ብዙ ናቸው። ክርስቶስ ስሙ ነው፣ ኢየሱስ ስሙ ነው፣ አማኑኤል ስሙ ነው፣ ወልደ ማርያም ወልደ አብ ስሙ ነው፣ ብርሃን ስሙ ነው፣ የማየ ሕይወት ስሙ ነው፣ ህብስተ ሕይወት ስሙ ነው። አንድ ወልዳ ስሙን አበዛችሁ እንደተባለ ግብሩ ብዙ ነውና ስሙ በዛው ልክ ነው። ከነዛ ስሞቹ መካከል አንዱ መኮንነ ሕያዋን ወሙታን ይባላል። እየሰማችሁኝ ነው? መኮንነ ሕያዋን እስቲ በሉት፣ መኮንነ ሕያዋን ወሙታን፣ መኮንነ ሕያዋን ወሙታን። የሕያዋንና የሙታን ገዢ ማለት ነው። የማንና የማን ገዢ ነው? ምድራውያን ሰዎች የሞቱትን ሰዎች ያስተዳድራሉ። አቤት! ለምሳሌ አሁን ክብርት ከንቲባችን ጊዮርጊስ ጓሮ የተቀበሩትን በየቤተ ጓሮ የተቀበሩት ይመለከታቸዋል? ይመለከታቸዋል? አይመለከት። በህይወት ያለ ነው የሚያስተዳድሩት። ወረዳው፣ ቀበሌው፣ ክፍለ ከተማው፣ ከንቲባዋ፣ ጠቅላይ ሚኒስትሩ ሁሉም የሚያስተዳድሩት እነማንን ነው? በህይወት ያሉትን ነው። እግዚአብሔር ግን በህይወት ያሉትንም የሞቱትንም ነው የሚያስተዳድረው። ለዚህ በማቴዎስ ወንጌል ምዕራፍ 22 ቁጥር 30 ተባበረኛል። አዎ ደህና ዋላችሁ? አይዟችሁ፣ አናስረዝም። ፊታችሁ መጥቆር ጀመረ እንደ ሰማይ። ጥቅሱ እስከሚወጣ ጊዜ እንዳላቀጥብ ይል ማቴዎስ 22 በትንሣኤ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡም። ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም። ሕዝቡም ይህን ሰምተው በትምህርቱ ተገረሙ። መላእክት ያማልዳሉ አያማልዱ? ባጸደ ነፍስ ነው ባጸደ ስጋ? ንገሩኝ። አንቺ ማን ነው ስምሽ? አንቺ አንቺ ጣቴ ያረፈብሽ ማን ነው ስምሽ? ተናገሪ። አትናገሪ። ቅድስት፣ መረጃው ደርሶን ነው። ቅድስት እየሰማሽ ነው? መላእክት ያማልዳሉ አያማልዱ? ባጸደ ነፍስ ባጸደ ስጋ? በሁለቱም አይደለም።
إيش بزي بقول ملايتي يا مال ده يا مال ده بمن بعد أدرس بعد أدرس كذا ها ملايتي مو ثانو سلز عاد أدرس نفس ناس أدرس كذا لا شو يلا شو لمسالي ما بيتأثر نيابة سرط من لزكارياس وندريش تول ده اللي بقول نيابة سرط من عبيد قدوس جبريل يزاره هو التشامد يزاره هو التشامد لدينجل مريم يتلاكو ملاك لزكارياس يتلاكو ملاك كزام قدم برو عنانيان عزاريان ميسائيل كنبدد اتون اسات نبلبال ياداناتشو جبريل اسرائيل مرتو وده مدررست ياجباتشو قدوس ميكائيل قدم بتنبيته دانيال مرافع سرولتلا يتتكسو يسل هزبيه ميقومو يتبالو قدوسان ملائكت النزي كله يزاري هو التشامتو جبريل زاري على يلم على يلم زاري أنت أنتي إني إخزيابي اللي أجزن بيفلق ملاكون يلكلنا لا يلكلنا يلكلنا لنقرأ كيف اللي كسل ملاكوا دل سلا سو سلا أركانه أركان سيمو طويلة إياه السو وإيتوا السو على يكونوا كما ملاك تخزيابير عاجبهم عيقابهم عندك زيابير ملايكت من يوانالو يوانالو عندك من يوانالو عندك زيابير ملايكت يك زيابير ملايكت يقابالو يقابالو يفتالو زاري انجا تقالاتو يقابو عندك اندم يفتات ابقى ايوه ايينو يالا قابو دو من لاقبا ايال انجان يدرق خلوتو ما ديقالين ايال خلوتو من چنقاتنا ايال ديقر ماتو ملايكت يتات ايال لباتو مولد مولد اللباتو موت هيوقاتو سلازي قدوسان سيموتو اندمان يهونالو اند اغزيابير ملايكت يهونالو اياقبوم اياقبوم اغزيابير لموسي اغزيابير ابراهام كموت كامست متو عامت بوهالا لموسي تقلتلتنا اني يا ابراهام يا يساق يا يعقوب املاك ننيال النزي سواج متوال بسقا عدلم እግዚአብሔር ግን ነበሩ ይሞቱብኝ ይላል ወይ ለምሳሌ አንተ እናቴ ነበረች አይደለ ሞቱ አሁን እናቴ አለች ነው ነበረች ነው የምትለው አቤት ምን ስለሆነ እኔ አሁን አባቴ ሞቷል አባት ነበረኝ ነው አለኝ ነው የምለው ምክንያቱም ከኔ ተለይቷል እግዚአብሔር ግን አለ ሊቆ ዮሐንስ አፈወርቅ ነበሩኝ ሞቱብኝ አይልም ቢኖሩም የሱ ናቸው ቢሞቱም የማን ናቸው يسو ناچو قدوس باولوس دمو بحادث كدان دمو برومي اسرارات سمنت لأي بن موتن بن نورم يمانن يكزيابير ننو ملو سلازي قدوس آسي باوكو اندي ملايكتنو يمنون يرد قالو يمد قالو كاووتا كاجيزي كاهونيتا قوتتر نزع يووتان اهن مزعف قدوس نو يملو ممنا اني بازي باندو سلام ملايك عندنا قرش امريل الناغر الزولة سال الفو بس بتن بيت زكارياس مراف عند قطر 12 لي زكارياس اه يسمعتوا نقابلوا اتفززوا ايش كفززاتوا مركاتو لي بيتاچو اتقوم منين مشكري ايش اه انا بلش مراف عند اه 12 يا اغزابير ملاك ملسو ابيتو يسراوت جيتا هوي انزي 7 امات يتقطعاچون ኢየሩሳሌምንና የይሁዳን ከተሞች የማትመራቸው እስከ መቼ ነው አለ እግዚአብሔርም መልሶ ከኔ ጋር ይነጋገር ለነበረ መልአክ በመልካምና በሚያጽናና ቃል ተናገረው ቀጥል ቀጥል አለሽ ስለዚህ ከኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ ስበክ እንዲህም በል የሰራዊት ጌታ እግዚአብሔር እንዲህ ይላል እኔ በታላቅ ቅንነት በኢየሩሳሌምና በጽዮን ቀንቻለሁ እኔ ጥቂት ብቻ ተቆጥቼ ሳለሁ እነሱ ክፋትን ስለበዙ ስላገዙት ክፋትን ስላገዙት ባልተቸገሩት አዛብ ላይ እጅግ ተቆጥቻለሁ ስለዚህ እግዚአብሔር እንዲህ ይላል ወደ ኢየሩሳሌም በመረት ተመልሻለሁ ቤቴ ይሰራባታል በኢየሩሳሌም ላይ ገመድ ይዘረጋባታል በጣም ጥሩ ማ ስንት ገጽ ባህሪያት አሉ በዚህ ውስጥ አንድ ምን ሐዋርያው ማን ነው ነብዩ አለ መልአኩ አለ ከኔ ጋራ የነበረው መልአክ እግዚአብሔርን እንዲህ ብሎ ጠየቀው አለ ማን ነው የሚናገረው ነብዩ እግዚአብሔርን የጠየቀው ማን ነው አቤት
بعدين بسموه أنا تفعل ألف مزيلة ينساتي زو يهدا شونو متاسو قصو أستمر وشاشة أنا غرا شونو متبارو تناند نبي ينو من نجارو كان يجارا ينبرو ملاك على نبي إنيني لم سالي دو دو لزاري قال الدرس تصفق أدولي إنيني ملاكونو كان يجارا ينبرو ملاك إخزابير جارا سن نجارني يسموه لكن لزكارا يسرونا ملاكو إخزابير منالو جيتاوي النزين كتموش يكر ماتلاشو إسكامش دراسنا وبروت أيكاو أيكاو مانو شو أخبره تات أيكي إخزابير إسكامش ماتمراشو مالت أبيتو منا منارجاشو مالتنو ماراشو مالتنو إخزابير لملاكو بملكامنا بمياتنا ناكل ملسلت على من ماله بمياتنا ناكل ملسلت مالت من أجل بعرفتها كمت إني فترة بانت داشو بابر داشو بافرس من أجل بانو علو علو عيلم مجزيابي يمهرة تاملاكن يشرنة تاملاكن أسو أنكو مكنيات كادا داعين تو زيم الله يمرة إن عندنا سو تشون ما يكاد تاسرة سدستك أنا يمبي تاچن بارس النكبر بترنجها بلا يسد صدق أسيبال لكن الناس بيت يتمرة باتشوي مثل دم أشوي فل إني بتأول مكاتلو مبرهن ملاشو يسوع يتمارن يتبالو إني من شجرن إني بيت أيجبا دموزا كمو تالتبان عصبي زك ألم شو تالتبان صدق الجنة جبانة الصي مالسي جبا إن دمو لا لسه مكاني نت من دينه إني من شملا قصنا قصو يباس هنا طلع من ناقة أنا ملاكو وده ما أنت أيك مين بلو يمات مراشو سكما شنو إباك مراشو بلو ملاكو ما أنت أيك وده إخزابير أيك مرسو بملكا منا بمياسنا ناقة ملسة اللي تعالى مرسو مراشو عالو مونو بمن يتاوك وده زورانا ملاكو لزكاري اسمنا له هيدنا بمهرت وده يروساليم الملسة له بيته يسرال يكر بياتشو عالو بلو عالو بلو نقرارو لمن لمن اشي ازي قال له مانو اني بوتا قال له مانو ازي قال له مانو ازي قال له مانو ملاكو لمن تنقر اكزيابير لمن ملسة يكزيابير مرس لملاكو ما نقره أي ملا لزكارياس يا مرسول من لما نجرو ل لزكارياس مرسول من نجرو ملاكو مرسول من سلوانة تيميات بمال كاملنا بمياتنا ناكل نميلو زر بنجراتنا ميمنان مسافة دوس يتن التاني مسافة يدل يمبرار مسافة يدل مين إنه كنت شوفنا ودفيت نوتو لما نجر جيزي وستن مرة مسافة دوس مدبل يدل مدبل ده سلا مسافة النجار مدبل ميبالو من مسالاتشو عند مسافة لاي قالي قلت مدبل أسات تما قالي لبو بيا ياچاچر شورت شتو ياچاچر وغوش أسات تما سبالة سمالة شو أنا عند مسافة وس عصر قلت ماش ليس في ترى لاندسو عصر هو قلت ماش سماي نام أي جناني أمي جناني أشو ياندسو مهنا شو أنا بند مسافة متى تما شنو حسابة شو يتعلي أيام يسمع شنو مسافة كدوس قلت مدبل أيدلهم كوري زفت راس اسكايو هان نسرعي درس مقلت يتفلقو يكزيابير عقيني نتم عملاك نتم سلازي با رومي اسمن تسالة ساراتن يعني ببسو استيبراو يعني اسمن الال قرونتوس اسمن الال يوهانس اسمن على ماتيوس اسمن على ريسا ياسير مياس دانيال هسكيل اسمن على بلو ودو على ودو في مبتن على البتن مزرقات على البتن عندن مندنو عندن يانتلت لنا ياتشن انتلترو سيمنس للاك عندن تلو عندن تلو يبقى أنا يهنا ندي تزولين أني يا كرستوس من قديك قدم داو تغلى لرجال الناجرنا للي لاقا نكتر وانا أهون وند ما تنا ندي تقصيان ابننا إبراهيم يا كرستوس يا ملايتين شارشالو يا كرستوسان شارشالو لاقا ندم النابرة روان إبراهيم عصر عصر عند يهنا بدن برجع تسمون إبراهيم عصر عصر عند لون ميانة بلادو ليك كهاناتهم هلو بلا ثلاث وعندنا انت يا زلمه ليك كهاناتهم يسمعك ليك كهاناتهم هلو مان هلو تشوك بلو ليك كهاناتهم هلو ايش من يادرغال بلا ثلاث من ماشي ايش ايامغله حتياتن ليسوغدو كتو
የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሞ በቃ ይችን ነው ያትመጀመሪያ ማን ሁሉ ማን ሁሉ መቼ መቼ እለት እለት ማለት ምን በሌላ ቋንቋ ምን ማለት ነው በየቀኑ ማለት ነው ኃጢያትን ሊያሰግዱ የማይችሉትን እነዛን መስዋዕቶች እያቀረበ ምን ብሏል ቆሟል እሺ ቀጥል እርሱ ግን ስለ ኃጢያት አንድን መስዋዕት ለዘላለም አቀረበ በእግዚአብሔር ቀኝ ተቀመጠ በቃ ይሄ ነው ያድስ ይለው ቁልፉ ዝጋለ በነገራችን ላይ ዶንኬቲዩብ የሚባል የወንድማችን ሸቱ መለሰ ዩቲዩብ ላይ ማስተዋቂያ እየሰራው አይደለም እሱ በሰራለትም ባልሰራለትም ይሏል እግዚአብሔር ይመስገን እዛ ላይ የደብረ ታቦርን በዓል ምክንያት በማድረግ ከኔ ጋራ ቃለ ምልልስ ሰርተን ነበር ኦርቶዶክስ ተዋህዶ ቤተክርስቲያን የምታመልከው ኢየሱስ ክርስቶስን ብቻ ነው የሚል ርዕስ 59 ደቂቃ ነው 56 ይመስለኛል እቤታችሁ ገብታችሁ ቁጭ ብላችሁ አዳምጡት ይሄንን እኔ እስከ ስሙይ ብዬ ተናግሬ አላቅ ይሄኛው ግን በግድ ዝቦታ ወሃለ ብሎ ለሚጠማ መጠቆም ገብ ያለ ማስተዋቂያ አይደለም ስለዚህ ዛሬ አዳምጡ ልብ አድርጉ ሊቀ ካህናቱ ሁሉ እለት እለት ኃጢያትን ሊያስወግዱ የማይችሉ መስዋዕቶችን እያቀረበ ቆሟል የትኛው ሊቀ ካህናት የብሉይ ሊቀ ካህናት መቼ ነው የሚያቀርበው በየቀኑ ምን አይነት መስዋዕት ኃጢያትን ሊያስወግዱ የማይችሉ መስዋዕቶችን እሺ አቀርቦ ምን ሆነ እያቀረበ ምን ሆኗል ቆሟል በደንብ ስሙ ቋንቋውን እያቀረበ ምን ሆኗል መቼ ነው የሚያቀርበው መቼ ነው የሚያቀርበው ምን መስዋዕት አይደለም መስዋዕቶች በደንብ ይሄን ያዙልኝ ጌታዬ ማን ሁሉ ሊቀ ካህናት ሁሉ ምን ያቀርባል መስዋዕቶች መቼ እለት እለት እነዛ መስዋዕቶች ኃጢያትን ያስወግዳሉ አያስወግዱም አያስወግዱም ጊዜያዊ ኃጢያትን የሥጋ ኃጢያትን ለምጹን ቸነፈሩ ሥጋውን ኃጢያትን የሚያስወግድ የነፍስን ኃጢያት አዳም ያመጣውን ኃጢያት በብሉይ ኪዳን የታረደው ኮርማ በግ ፍየል ላም በሬ የፈሰሰው ደም ሊያነጻው አልቻለም ስለዚህ የብሉይ ሊቀ ካህናት መስዋዕት በየቀኑ ያቀርባል አንደኛ በየቀኑ ነው የሚያቀርበው ሁለተኛ የሚያቀርባቸው መስዋዕት ነው መስዋዕቶች ለምሳሌ አንተ ማን ነህ እዚህ ያለው መኮንን አሁን መኮንን ኃጢያት ቢሰራ በብሉይ ኪዳን አንድ በግ ይዞ ይመጣል እኔ ኃጢያት ቢሰራ አንድ በግ ይዤ ይመጣል እዚህ ውስጥ አሁን ያለው ሰው 500 ሰው ቢሆን ስንት በግ ይመጣል 500 በግ ይመጣል ለሊቦ የብሉይ ሊቀ ካህናት መከስከስ ነው ይሄን ጌታዬ ኃጢያት አያስወግድም እንጂ ሆድ ይሞላል እየሰማችሁ ነው አሁን ይሄ ሊቀ ካህናት አንደኛ በየቀኑ ነው የሚያቀርበው ሁለተኛ የሚያቀርበው መስዋዕት ኃጢያትን አያስወግድም ሶስተኛ መስዋዕቶች ናቸው አራተኛ መስዋዕቱን ያቀርብ ምን ሆኗል ቆሟል አለ እሱ ግን አለ እንዴት ታላቅ ሐዋርያ ነው ቅዱስ ጳውሎስ እሱ ግን አንድን መስዋዕት ያኛው ስንት መስዋዕት ነበር አቤት ብዙ ነበር አንድን መስዋዕት አንድ ጊዜ ለዘላለም አቅርቦ ስንት መስዋዕት ስንት ጊዜ ለስንት እስከመቼ ለዘላለም አቅርቦ በእግዚአብሔር ቀኝ ምን ሆኗል ያኛው ምን ሆኖ ነበር ታላቁ ሊቀ ዮሐንስ አፈወርቅ የቆመ ሰው ሥራ ያልጨረሰ ነው መቀመጥ ማለት ሥራን መጨረስ ነው ክርስቶስ ሥራውን አጠናቁ በአብ ቀኝ ተቀምጧል ማለት ነው ብሎ ተርጉሞታል እየሰማችሁ ነው እኔ በደንብ ስሙ ይመናል ኦርቶዶክሳዊ ተዋህዶ እናታችሁ እናታችን በእውነቱ ተሰርታ ተጠናቀ ያለቀች መጽሐፍ ቅዱስን በሚገባ አሁን እየነገርኳችኋለሁ እኔ ስሜቴን አይደለም ፍላጎቴን እውቀቴን ነው ያፈሰስኩባችኋለሁ ሊቃውንቱ ያስተማሩን ያነበብነውን የተማርነውን ጊዜ ወስደን አኝከን አላምጠን የዋጥነውን የአምላካችንን ቃል እየነገርኳችኋለሁ ስለዚህ ቅዱስ ጳውሎስ የብሉይ ሊቀ ካህናት እውነት ነው መስዋዕት ያቀርብ ነበር መስዋዕቱ ብዙ ነው እውነት ነው በየቀኑ ይሰዋ ነበር የኃጢያት መስዋዕትን ኃጢያትን ሊያስተሰራ አይችልም መስዋዕቱን አቅርቦ ቆሞ ነው ገና ሥራውን አልጨረሰም የሐዲስ ኪዳኑ ሊቀ ካህናት ራሱ መስዋዕት ራሱ ሰዊ ራሱ መስዋዕት ተቀባይ ሆኖ እየሰማችሁ ነው ራሱ መስዋዕት ተቀባይ ሆኖ በብሉይ ኪዳን እኔ ሊቀ ካህናት ብሆን መስዋዕት ምን አርዳለሁ ምን አርዳለሁ
بعارد الله بعد سكيران جن يجزي يسون يعلمن هاتيات يمياسون جن يمان بيد يجزي أبير بعنو كرستوس المسوا بعنو المسوا ليك كهانات المجمر كلنا منوسو كلنا منوسو سلذي يسوس كرستوس سراونا تناكو شرسو زاري بسماي نعسو كبرونيان إيه مالت جن إيه مالت جن يالت كالت كتت العادر جن المجال نري لمسالي عون ما كنن دكتور دكتورو أسرارات كن ينكين نوات بكن ولد توات ولد كن ولد مع تولد برا مولى هذي شلا دكتور مدرن كازيز اللي بوهلا أبيت ما تو ما كنن يعني كين نوات كورا ساو يلاندي أنت وصدق إني من أبطن دك أول وسط من يتي هاي نار بلا شنتي بيت بتشمر دكتور وياي هن أيهم أما تشرش علي لا شك أبستيت كيري نصار تو على سر رابلو جنة رومي نجري إخزي أبير سجين يبلا دمين يتتا يزل عالم هي وتعالى ولو سداون سطونا دمون سط سطون جن بقى دفع لجات دفع ترترات شباب كان يتهك مش على ولو نعرف عمله كاري زارم كان يعارض ابد قال لزينو بقى داسياتن حابن كما حابني كما انسى زنت سجا حابني كما انسى عليه زنت سجا ودمه زين ما لكونني كل جزيء كده ما إنه سجاه ده مسلم قبل ميزم سلوس كدوس مال الله لما اسمها يالانت تحسا وصل الله شو بتاع ما زناله أهو نسون يا يكرب جزيء وات أتوش بمن تكتها وتر سجاه نبلا مير ما متوه دكتور كده ما يكين أتوم مزمور نور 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 عيت كامي እጅግ የረቀቀ ምስጢር ያለበ ያንተር ሁሉ ሌላ ጉዳይ ነው አብራሩን ሌላ ጉዳይ ነው ነገር ግን ሌላ መዝሙር ያማረኛ መዝሙር አምጥቶ ዘለ መደንቀር የሥርዓተ ቤተ ማፋለስ ይባላል ይሄንን እንደው በሌላ ቀን ሰንበት ተማሩት መተር ቀርጻችሁም ቢሆን እንነግራለን ታስተላልፉታለን እና ዙሮ ዙሮ ዛሬ ስጋውን ስንበላ ደሙን ስንጠጣ ክርስቶስ ከኛ ጋር አለ የለም አለ የለም እንደ ዶክተሩ ኪኑን አዞ ሄዶ እንደተኛው ምናልባት ዶክተሩ ያዘዘል ኪኑን እኮ ሙቶ ሆነ እኮ ራስ ሙቶ እኮ ሊሆን ይችላል አቀመት እንዳለ አንተ ምን ቸገረውስ ብሩን ከፍለ ሄድ ቢሻለ ተሻለ ባይሻለ ራስ ጉዳይ ኢየሱስ ክርስቶስ ግን ስጋዬን ሰጥቻቸው ደሜን ሰጥቻቸው ቢቀበሉ ይቀበሉ ባይቀበሉ ገደል ይግቡ የሚል አምላክ አይደል በየቀኑ በበላነው በጠጣነው ቁጥር ኃይል ይሰጣል ብርታት ይሰጣል ጥበቃው ከኛ ጋር ነው ቀድም ወንድሜ እንዳለው ዮብዬ እንዳለው ታላቁ ሊቅ ዮሐንስ አፈወርቅ አዳምን ሲፈጥር እግዚአብሔር ብዙ ተባዙ ምድርን ሙሉአት ብሎ ተናግሮ ነበር ዛሬ ሴት በጸነሰች ቁጥር ብዙ ተባዥ ያለ ሲያወራ ይኖርም ቃሉ ሲያባዛን ይኖራል አለና አሁን ዛሬ ምን ባለው ስጋና ደግሞ አርብ ሊሰቀል ሐሙስ ማታ ነገ በመስቀል ላይ የሚቆረሰው ስጋዬ የሚፈሰው ደሜ ይሄ ነው ብሎ ሰጥቶናል ያቺ የሐሙስ ማታዋ ቃል ዛሬ በቤተ ክርስቲያን በጳጳሱ በሊቀ ጳጳሱ በካህኑ አንደበት ያደረች ህብስቱ ስጋ ወልደ እግዚአብሔር ወይኑን ደሞ ወልደ እግዚአብሔር ያደረገች ስትመግበን ትኖራለች አለ ታላቁ ሊቅ ዮሐንስ አፈወርቅ ስለዚህ እኔ ስለ ክርስቶስ ያለን ግንዛቤ ሊያድግ ይገባል አምላክ ነው ፈጣሪ ነው የጌቶቹ ጌታ የነገስታቱ ንጉስ አልፋና ኦሜጋ ቀዳማዊ ድሃራዊ እርሱ ማይለቅ እሱ ነው ሰማይ ዙፋኑ ምድር የግሩ መረገጫ የሆነችለት በኋላም ሲመጣ ለፍርድ የሚመጣ የዘራውን ለማጨድ የሰጠውን የቤት ስራ ለማረም ለማስተካከል ላጠፉት ፍዳቸውን ላለሙት ዋጋቸውን ለመክፈል በጎቹን በቀኝ ጽፍየሎቹ በግራ አቁሞ የሚፈርደው ኢየሱስ ክርስቶስ ነው ኢየሱስ ክርስቶስ ፈራጅ ነው እሱ አምላክ ነው እሱ ጌታ ነው እሱ ምን ወጣው ይበረከታል ጣጣውን እስከ ጠራኔው ጨረሰ ተራበ ተጠማ ተሰደደ ተገረፈ ተቸነከረ ተሰደበ ተንገላታ ውሃ ያለ ውሃ ጠምቶት ሞት አረገ ዛሬ በክብር ነው ያለው በክብር መልሶ ይመጣል ምን ለማድረግ ለመፍረድ ሲፈርድ ግን ዝም ብሎ እንደው ፍርድ ገምድ ፍርድ የሚያፈርድ አምላክ አይደለም አስታሞ የሚፈርድ አምላክ እናንተ ደካሞች ሸክም የከበዳችሁ ምኑኑ ወደኔኑ ማለት ምን ማለት ነው እባክህ እንደው ቅዱስ ጴጥሮስ ተናግሯል እግዚአብሔር ሲዘገኝ የቀረ እንዳይመስላችሁ ንስሐ እንድትገቡ ብሎ ነው አለና
ለዛሬው ጠቅላላ ይበቃል።